በየሳምንቱ በዚህ ሰዓት እየተዘጋጀ የሚተላለፍላችሁ የህይወት ምንጭ ቴሌቪዥን አገልግሎት ይህ የህይወት ምንጭ ቴሌቪዥን አገልግሎት ነው። የፕሮግራማችን ተመልካቾች ይህ የህይወት ምንጭ ቴሌቪዥን አገልግሎት ነው። የህይወት ምንጭ ቴሌቪዥን አገልግሎት ዛሬ ከወንድማችን ከዶክተር ገብሩ ወልዱ ጋር ቆይታ ይኖረናል። ከሱም ጋር የሚኖረን ቆይታ የተለያዩ ሐሳቦችን አንዳንድ ጊዜ ደግሞ እንደዚህ አይነት ነገር እንዴት ነው ብለን የምናነሳቸው ጥያቄዎች፣ ውይይቶች ሊኖሩን ይችላሉ። በተለያየ ሰው ሐሳብ ውስጥ የሚነሱ በአካባቢያችን የሚነሱ እኛም ደግሞ እስኪ እንደዚህ አይነት ጥያቄዎችን ሊመልስልን የሚችል የእግዚአብሔር ሰው ብለን ለዛሬ እንግዳችን አድርገን በዚህ በህይወት ምንጭ የቴሌቪዥን ፕሮግራም ላይ አቅርበነዋል። ስለዚህ ከወንድማችን ከዶክተር ጋር ጥሩ ጊዜ ይኖረናል ብለን እናምናለን። በያላችሁበት ይህንን ፕሮግራም እንድትከታተሉ ለሌሎችም ደግሞ ኢንቫይት ማድረግ እንድትችሉ ሼር ማድረግ እንድትችሉ ከወዲሁ በጌታ ፍቅር እንጋብዛችኋለን። አሜን። እንግዲህ ዶክተር ያው መቼስ ያንተ አገልግሎትም ሆነ ያንተ የእግዚአብሔርን ቃል እግዚአብሔር በውስጥህ ላንተ ያስቀመጠውን ነገር በብዙ አቅጣጫ ሸር በማድረግ ብዙ ያገለገልክ ዘመንህን ያለህ የእግዚአብሔር ሰው እንደሆንክ በብዙዎች የታወቀ ነው፣ እኛም እናውቃለን። እና ግን እንዳሁን ለፕሮግራማችን መጀመሪያም እንዲሆን እኛም አካባቢ ምናልባት አንተ ድሮ መጥተህ ነበር፣ አሁን ረጅም ጊዜ ነው፣ ትንሽ ስለአንተ ሊያውቁ የሚችሉ ሰዎች ሊኖሩ ስለሚችሉ ያለህን ያንተን ሁኔታ አጠር አድርገህ ብትገልጽልን መጀመሪያ። ስሜ ገብሩ ወልዱ ገብሩ ይባላል። አይ ቲንክ አባቱ አባቴ አባቱን ስለሚወድ መሰለኝ እኔንም ገብሩ ያለኝ እና ተወልጄ ያደግኩበት ያው መቀሌ ከተማ ነው። እና በዛ ቦታ ነው ጌታንም የተቀበልኩት። 12 ክፍል ሆኜ እና 16 ዓመት ልጅ ያለውኝ ነው ጌታን የተቀበልኩት። ከዛ በኋላ ጌታን ተቀብዬ ወደ ዩኒቨርሲቲ ሄድኩኝ እና ከዛ በኋላ በ1978 በእኛ አቆጣጠር ማለት ነው፣ በፈረንጆች 86 አቆጣጠር ያን ጊዜ ባችለር ኦፍ ሳይንስ ዲግሪ በጂኦሎጂ እና በፊዚክስ እና በጂኦሎጂ ማይነር ያዝኩኝ። ከዛ በኋላ ጂኦሎጂ ጥናት ተመደብኩኝ። በጂኦሎጂ ሪሰርች ውስጥ ሰራ ነበረ፣ ጂኦፊዚካል ማለት ነው። እና በጂኦፊዚካል ሪሰርች በምሰራበት ጊዜ ከዛ በኋላ ማይኒንግ ጂኦፊዚክስ ሰራ ነበረ። ከዛ ደግሞ ሃይድሮ ጂኦፊዚክስ ደግሞ ለወርልድ ቪዥን ኢንተርናሽናል ኢትዮጵያ ሰራ ነበረ። ከዛ በኋላ ደግሞ በኤርቦርን ፔትሮሊየም ኤክስፕሎሬሽን ጂኦፊዚክስ ደግሞ ኦጋዴን ላለው በሄሊኮፕተር ሰራ ነበረ። ከዛ በኋላ ነው እንግዲህ ኢንተርናሽናል አገልግሎት የጀመርኩት እና ኢንተርናሽናል አገልግሎት በማገለግልበት ጊዜ ደግሞ አገልግሎት ደግሞ ጀመርኩኝ እና በሚኒስትሪ ደረጃ ማለት ነው። ከኢትዮጵያ ውስጥ ለማገልገል በስቴዲየም ካልሆነ በስተቀር በህንፃዎች ማገልገል ያን ጊዜ አቁምኩኝ እና እስካሁን ድረስ 69 ሀገሮች እጃለሁ እና 69 ሀገሮች እጃለሁ፣ 50 ስቴዲየሞች ኢትዮጵያ አገልግያለሁ እና አውስትራሊያ እናንተ ጋር ፐርዝ ማለት ነው እና ኒውዚላንድ እና እንደ ጃፓን አይነቶቹ ደግሞ በስቴዲየሞች ደግሞ አገልግያለሁ። ለሀገር ስም ማለት ነው። አሜን፣ አሜን፣ አሜን። በጣም ትልቅ ነገር ነው ዶክተር። እንግዲህ አንተ ከመጀመሪያ አገልግሎት ከመግባት በፊት በሌላ ፊልዶች እና ስራዎች ስትሰራ ቆይተ ነው ማለት ነው ወደ አገልግሎት የመጣኸው? አዎ፣ እንደዛ እንደዛ ነው። አዎ። እና እግዚአብሔር አምላክ አየሽ፣ መጀመሪያ እኔ ብዙም የተዘጋጀሁኝ ማለት ነው እግዚአብሔር አምላክ ራሱ አዘጋጀኝ እና ከዛ በኋላ እመሰክራለሁ እንጂ መመስከር ግን ወዲያው ከተለወጥኩኝ ጊዜ ጀምሮ ብዙ ሰው ወደ ጌታ መጣ ነበረ እና ከዛ በኋላ በቃ እግዚአብሔር አምላክ በወሰነው ጊዜ እንደዛ ሆነ እና ወደ ምስራቅ ወስደሃለሁ፣ ከዛ በኋላ እዛ አሰለጥናሃለሁ አለኝ እና ከዛ በኋላ ውጭ ሀገር እልካሃለሁ ከዛ በኋላ አለ ተናገረ እግዚአብሔር። እንደዛ ካለ በኋላ ምስራቅ ደግሞ ፕሮጀክት አልነበረም። አንደኛ ዩኤንዲፒም ሰራ ነበረ፣ ጂኦሎጂ ጥናትም ሰራ ነበረ፣ ወርልድ ቪዥንም ሰራ ነበረ።
ሶስቱም ግን አንድም ምስራቅ ፕሮጀክት ያላቸው። ከዛ በኋላ ምን ይመጣ ብዬ በቃ ብጸልይ ምንም ነገር አለ። ከዛ በኋላ አንድ ጊዜ አገልግሎት ሄደን ስንመለስ ከዛ በኋላ ኮንግራጁሌሽን አሉ፣ አብረን እንሰራለን። ከዛ በኋላ ምንድነው ምን ተፈጠረ ስላቸው ዝም ብሎ ኮንግራጁሌሽን ይላል። ጸሐፊያችን ጋር ግን ኮንግራጁሌሽን አለች። ምንድነው ኮንግራጁሌሽኑ ስል ከዛ በኋላ አይ አንድ የውጭ ካምፓኒ መጥቶ ቪኦ ቴክኖ ኤክስፖርት የሚባል ካምፓኒ እና ኦጋዴን በሄሊኮፕተር ነው የሚሰራው እና ጁኒየር ጂኦፊዚስቶች ነው የምፈልግ ብለዋል። ሲኒየሮች አልፈልግም ብለዋል። እና ከጁኒየር ከሆናችሁት ከ23 መካከል ኃላፊያችን ኢንጂነር ጋሪ ይባሉ ነበረ፣ ጋሪ ፉፋ የሚባሉ እና አራት ልጆች ፒክ ሲያደርጉ ያንተ አንድ ወጣ። አቤት አለች። አቤት ሰርቪሳችሁ እኮ ትልቅ አውሮፕላን ነው እንደኛ ባስመሰለ እንዴ? ደግሞ ክፍያችሁ እኮ የሚከፈላችሁ ቤታችሁ እኮ ሁሉ የውጭ ሀገር ምናምን አለች። እኔ የገረመኝ ነገር የዛ የምትለው ነገር ጥሩ ቢሆንም ግን እግዚአብሔር የተናገረው ነገር መፈጸሙ ስለሆነ በዛ እግዚአብሔር አምላክን አመሰገንኩት እና በዛ ምክንያት ነው የሄድኩት ማለት ነው። እና እግዚአብሔር ስሙ ይባረክ። እና መማር ነበረ። ከዛ በኋላ አይ ቲንክ አውስትራሊያ አይ ቲንክ 96 ክሪስማስ እና 97 ኒው ይር ላይ መጣሁኝ። ከዛ በኋላ እስከ 2001 ድረስ መጣ ነበረ። ከዛ በኋላ ነው አረብ ሀገር ሄጄ አረብ ሀገር ምክንያቱም ሲሄድ አራት ሀበሾች ነበሩ እና ከዛ በኋላ ደግሞ የነበሩት ነጮች ደግሞ 8 ነጮች ብቻ ነበሩ። ከዛ በኋላ እኔ ካቶሊክ ቤተክርስቲያን አስፈቅጄ 40 ነጭ ጌታን ተቀበለ፣ መንፈስ ቅዱስ ደግሞ ተሞላ። ከዛ በኋላ ለነጩ ፓስተር አደራኩት፣ ስሪላንካዊ ነው፣ አደራኩት ለሰጠው። ከዛ ሀበሾች ደግሞ በጣም ብዙ ጌታን ተቀበሉ። ከዛ በኋላ እየበዙ መጡ። ከዛ በኋላ ሁለተኛ ጊዜ ሲሄድ 2800 ሆነው ነጮች አገኘኋቸው እና አንተን ሽልማት ልንሰጥ እንፈልጋለን አለ። እንዴ የምን ሽልማት? እኔ አልፈልግም፣ እናንተ ናቸው ያለፋችሁት አልኩ። አይ አንተ እኮ ነህ ሪቫይቫል እዚህ ሀገር አመጣኸው። እኔ አይደለም፣ ክሬዲት አልወስድም፣ እግዚአብሔር ነው ራሱ ያደረገው አልኳቸው። ከዛ በኋላ አሁን ኦኬ አልፈልግም ካልክ እሺ መማረስ ትፈልጋለሁ ያ ትምህርትማ ተምሬያለሁ ቁጭ ብያለሁ ስንት ዓመት እና አሁን ደግሞ ስንት ዓመት አገር ምዞረው ያለው በመማር ያለም እግዚአብሔር በፈቀደ መንገድ ነው አልኳቸው። ከዛ በኋላ ኦንላይን የሚባል ትምህርት እነሱ ናቸው ነገሩ። ኦንላይን ትምህርት ብትማርስ አሉ። ከዛ በኋላ ኦንላይን ምንድን ነው አልኳቸው። በኮምፒውተር ምናምን እና ፒኤችዲ እንድትሰራ አሉ፣ ዶክትሬት እንድትሰራ አሉ። ምክንያቱም ያ በዛኛው ይታሰባል ተባልኩኝ። በአካደሚክስ የወሰድኩት ሌላው ትምህርት ማለት ነው። ከዛ በኋላ ኦኬ አልኳቸው። ከዛ መጥቼ እዚህ ሀገር ማለት ነው ሶስት ፒኤችዲ ሰራሁ፣ ሶስት ዶክትሬት በቴዎሎጂ በሚሲዮሎጂ እና በሊደርሽፕ ሶስቱን እስካሁን ድረስ ጨርሻለሁ። አሁንም ደግሞ አላርፍም፣ ልጆችም ይማራሉ፣ እኔም ደግሞ እማራለሁ ከእነሱ ጋር። እግዚአብሔር ይመስገን። ዶክተር አንድ አሁን እንደዚህ እየተናገርክ ወደ ሀሳብ የመጣው ነገር ምን መሰለ፣ አሁን አንተ እንግዲህ ረጅም ጊዜ አገልግለሃል እና በአገልግሎትህ ውስጥ ደግሞ እኔ እንኳን እስከማስታውሰው ድረስ በፈውስ ስጦታ ብዙ እንደምታገለግል እንደነበረው አውቃለሁ። እና ግን እስከ ዛሬ ድረስ እንግዲህ ስምህ የተቀየረ አይመስለኝም። ዶክተር ወንጌላዊ ገብሩ ወልድ ወይ እንዲህ ነው እንጂ ሌላ ስም አልተሰጠህም። እና አንዳንድ አገልግሎቶች ብዙ ጊዜ ከወንጌላዊም ከጀመሩ ፓስተር፣ ከፓስተርም ከጀመሩ ነቢይ ምናምን የሚባል ወይም ደግሞ ቀጥታ ወደ ነቢይ የሚሆን ወይ ወደ ሐዋርያ አለ። እናንተ ጋር ይሄ ነገር እስካሁን የለም፣ ለምንድን ነው? ኦኬ እንዴት ምን ሆነ መሰለሽ፣ በፈረንጆቹ ነጭ 2000 ዓመተ ምህረት ሞሪስ ሰሬሎ ኢትዮጵያ መጥተው ነበረ እና ኢትዮጵያ የመጡት ጊዜ አቤት አደባባይ ነበረ ፕሮግራሙ የተደረገው። ከዛ በኋላ አንድ ነቢይ ደግሞ የነበረ ከማሌዥያ የመጣ ከየአገሩ ነው አገልጋዮች የመጡት እና ጆናታን ዳቪድ ይባላል መሰለኝ ነቢዩ እና የታወቀ ነው ወርልድ ዋይድ። እኔ እንዲያውም ከኤዥያ እንደተመለስኩኝ ነው ዝም ብዬ ከባለቤት ጋር ጃኬት ለብሼ ሄድኩኝ እና ህዝቡ ጋር ነው ቁጭ አልኩት። ከዛ በኋላ ሶስት ሰዎች ጠራና እከል አንተ ተነሳለ። ለሚያስተረጉመው ልጅ ምን አልነው እንግሊኛን እንችላለን አልነው፣ ምክንያቱም ከባድ ነገር እንዳይናገር ብለን እና ከዛ በኋላ አሁን ለአንደኛው ተናገረ አንተ ፓስተር ነህ አለው።
እናቀዋለን ደግሞ ልጁ ፓስተር ሲያደርግ ጎበዝ ነው። ከዛ በኋላ ለአንደኛው ደግሞ ተናገረ፣ አንተ አስተማሪ ነህ አለና፣ ከዛ በኋላ እውነት አስተማሪ ነው። ከዛ በኋላ እኔ ጋር ደረስ፣ ሶስተኛ ደረሰና፣ ከዛ በኋላ ብዙ ሰዎች አንዳንዱ ሚሽነር ነው ይለዋል፣ አንዳንዱም ወንጌላዊ ነው ይለዋል፣ አንዳንዱም እንደዚህ ነው ይለዋል፣ አንዳንዱም እንደዚህ ነው ይለዋል። ግን እግዚአብሔር የሚለኛል አለና፣ አንተ ዩአር አን አፖስትል አለ፣ ሐዋርያ ነህ አለ። ከዛ ህዝቡ ግማሹ ያለቅሳል፣ ግማሹ ምን ይላል፣ ግማሹ ምን ይላል። እኔ ደግሞ አንደኛ አየሽ፣ ሰማይ ላይ ሽልማት የምናገኘው በስማችን አይደለም፣ በስራችን ነው። ስራው መስራት ነው እንጂ ያተባልኩ እኔ እንዲያውም ወንድም ገብሩ ቢሉኝ ነው ደስ የሚለኝ። ወንድም ጳውሎስ በተለወጠ ጊዜ ሐናንያን እንዳሲያገኘው ወንድሜ አላለው፣ ወንድም ወንድም በቃ ቢሉ በጣም ደስ ይለኛል። በቃ እና በዛ ምክንያት ነው እንጂ እግዚአብሔር አምላክ የተናገረውማ አለ። ግን ለንግድም ለምንም አንጠቅበትም ነው ወይ ነው ምን ችግር አለ ብለሽ እና ያሁንኩ ብዙ ቸርች ተክያለሁ፣ ብዙ ቸርች ፕላንት አድርጌያለሁ በዓለም ዙሪያ ያሉ ነጩም፣ ሀበሻውም፣ ጥቁሩም፣ ኤዥያኑም ምንም ቸርች ፕላንት አድርጌያለሁ። በፎስ ከእግዚአብሔር አምላክ በሚሰጠኝ የእምነት አገልግሎት እና የፎስ አገልግሎት አገለግላለሁ። እግዚአብሔር ስሙ ለዘላለም ይባረክ። ብዙ ሰዎች ከአጋንንት ስራ አሁን ዴሊቨር ይሆናሉ፣ ነጮቹም፣ ሀበሾቹም፣ ምኖቹም እና እግዚአብሔር አምላክ አሁንም ይሰራል። እግዚአብሔር ስሙ ለዘላለም ይባረክ። ግን እንደዚህ ብዬ አላውቅም። አንድ ነገር ልንገርሽ። እዚህ ዶክተር ልደቱ የሚባል ድሮ ቬተረነሪ ዶክተር ነበረ። ከዛ ወንጌላዊ ሆነ። ከዛ በኋላ ቴዎሎጂ እንዲማር ትምህርት ቤተክርስቲያን የባህር ዳር ሙሉ ወንጌል ቤተክርስቲያን ፈቀደችለት። ከዛ በኋላ እዛ ደግሞ ቶፕ ተማሪ ሆነ እና ከዛ በኋላ እዛ አስተማሪ አደረጉት። ከዛ በኋላ ማስትሬቱን ማለት ነው ሰራ። ከዛ በኋላ ፒኤችዲው እንዲሰራ ወደዚህ ሀገር ላኩት። ከዛ በኋላ እኛ ጠገብ ስለነበረ እሱ እንጠይቀው ብዬ ስለምንተዋወቅ ላገኘው ሄድኩኝ። ከአንድ ፕሮፌሰር ጋር አገናኝ። ያ ፕሮፌሰሩ ክሬግ ኢከነር ይባላል። ክሬግ ኢከነር በጣም ብዙ በጣም ኮመንታሪ የጻፈ ነው ምን ያለ ነው። ከዛ በኋላ አስተዋወቀውና ከዛ በኋላ ነው ብሎ ምሳ ወሰደኝ ቤት። ሚስቱ ደግሞ የሂስትሪ ፕሮፌሰር ነች። ከዛ በኋላ አሁን ሰውየው ይጠይቀኛል እና እግዚአብሔር አምላክ ተአምራት አሁንም ያደርጋል ይለኛል። አዎ ያደርጋል። አሁን ለምሳሌ የሆኑ ሰዎች ስልካቸው ሰጠኛል። አዎ ሰጠሃለሁ ብለውና ከዛ በኋላ ማነው ስሙ ካንሰር፣ አንጀት ካንሰር ተፈጥሮባት አንጀቷ ቆርጠው ሐኪሞች አወጡት። ጸልየላት ከዛ በኋላ አንጀር የበቀለ ስልክ ሰጠሁት። ይኸው ስልክ አልኩት። ከዛ በኋላ የብዙ ሰዎች ስልክ ሰጠሁት። ከዛ በኋላ ይጠይቀኛል፣ ደግሞ ይጠይቀኛል፣ መልስለታለሁ፣ ይጠይቀኛል፣ መልስለታለሁ። ከዛ በኋላ ሁሉስ በልሳኖች ይናገራል ሲለኝ፣ አይ ሶስት አይነት ልሳን አለ አልኩት። የምልክት ልሳን አለ፣ ሁሉም የሚናገረው ለሁሉም ክርስቲያን የሚሰጥ የስጦታ ልሳን ደግሞ አለ፣ ለአንዳንዶች መንፈስ ቅዱስ እንደሚወድ የሚሰጥ የአገልግሎት ልሳን ደግሞ አለ። አንደኛ ቆሮንቶስ 12 ከ27 ጀምሮ ያሉት ከአገልግሎቶች ጋር ነው የተመደው። እሱ ነው ሁሉ ሲናገራሉ ነው የሚለው እሱ ነው። ያኛው የምልክት ልሳን ላመኑት ምልክቶች ነው፣ ይህኛው ግን ላላመኑ ምልክቶች ነው ብዬ አንደኛ ቆሮንቶስ 14:22 በልሳኖች መናገርስ ለማያምኑት ምልክት ነው እንጂ ለሚያምኑት አይደለም ብሎ ይናገራል። እና ይሄኛው በዚህ ነው ስለው ቆይቆይ አለና ሰውየው ለካ በሂብሩና ግሪክኛ በጣም ስኮላር ነው። ሲያየው ቁጭ ብሏል እዛ ደ አለ። ከዛ በኋላ ይጠይቀኛል መልሳለሁ፣ ይጠይቀኛል መልሳለሁ፣ ይጠይቀኛል መልሳለሁ። በጣም ገርሞት ከዛ በኋላ ሰውየው ሀይል ኢንፍሉዌንሻል ነው እዚህ አሜሪካ ውስጥ ቴዎሎጂ ሚራክል የሚል መጽሐፍ አወጣ። ሁለት ሜረክል የሚል መጽሐፍ አወጣን። አንዱ $70 ነው የሚሸጠው። ከዛ በኋላ ከምስራቅ አፍሪካ ኢንተርቪው ያደረገው ፓስተር ዳንኤል መኮንን ኢንተርቪው አድርጓል። በሱ የተፈወሱ ሰዎች ኢንተርቪው አድርጓል። ዳዊት ሞላልኝ ኢንተርቪው አድርጓል። ከዛ በኋላ ዶክተር ልደቱ ኢንተርቪው አድርጎታል። እኔንም ኢንተርቪው አድርጎ ከዛ በኋላ በጣም ብዙ ፔጅ ደግሞ ይህን ይይዛል። እና የሰው እንደ ቀላል ነው የሚናገረው፣ ደግሞ ሀምብሊ ነው የሚናገረው እንጂ ከባድ አድርጎም አይደለም የሚናገረው። ግን እግዚአብሔር አሁንም ይሰራል ብሎ ከዛ በኋላ በየሀገሩ ያለ ሁሉ ነገር ጽፎ ቴዎሎጂዎች ሁሉ ማለት ቴዎሎጂ ትምህርት ቤቶች በሙሉ እግዚአብሔር አይሰራ ምናምን የሚሉ የነበረ ሁሉ እንደሚሰራ እሱ በመጽሐፍ በቃ ኢንፍሉዌንስ ስለሆነ ማለት ነው። እና እግዚአብሔር ስሙ
አሜን። እግዚአብሔር ይመስገን። ይሄ በጣም ትልቅ ነገር ነው። እንግዲህ እግዚአብሔር በዘመናት ሁሉ የማይደክም ሁሌ የሚሰራ ሁሌ የሚናገር አምላክ ነው ያለን። ለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር መልካም ነው ዶክተር። ትልቅ ነገር ነው የነገርከንና አሁን አንድ እንግዲህ ወደ ዋነኛው ውይይታችን ጥያቄ እና መልሳችን ስንገባ አሁን እያለፍንበት ያለው ጊዜ ብዙ ጭንቀት፣ ፍርሃት፣ ችግር የበዛበት ወቅት ላይ እንዳለን ያው በመላው ዓለም ላይ የሚታወቅ ነገር ነው እና ይሄንን አሁን እኛ ደግሞ እንደ እግዚአብሔር ሰዎች ስንነጋገር ይሄ በጣም አስከፊ የሆነ ችግርና ስቃይ የሰዎችን ብዙ እልቂትን ይዞ የመጣ ነገር ሲመጣ እግዚአብሔር ቀድሞ አልተናገረም ነበር ወይ? ቀድሞስ ተናግሯል የምንል ከሆነ ደግሞ እንዴት ነበር የተናገረው? ቤተ ክርስቲያንስ ምን አይነት ምላሽን ነበር የሰጠችው? እና በዚህ ነገር ላይ እስኪ የኛ እውነት ነው በዓለም ዙሪያ የሚሆነው ያለ ነገር በጣም ከባድ ነው። በፊት እዛ ኢትዮጵያ ሙሉ ወንጌል እያለሁ እግዚአብሔር ይናገር ነበረ፣ ከፊታችሁ የጨለማ ዘመን አለ፣ በጣም ከባድ ጨለማ ዘመን ይላል። እና ግን ሰው አቴንሽን የሚሰጠው ግን አይ ዶንት ኖው ስንት ሰው አቴንሽን እንደሰጠን ያላቅም። ለምሳሌ በሐዋርያት ዘመን አጋቡስ ትንቢት ሲናገር በዓለም ሁሉ ላይ ረሃብ ይሆናል ብሎ ሲናገር ከዛ በኋላ ገንዘብ አዋጥተው ወዲያው ሰብስበው ወደ ኢየሩሳሌም ላኩ በጳውሎስና በባርናባስ እጅ። ማለት ሪስፖንስ ነበራቸው፣ እግዚአብሔር ለሚናገረው ነገር ያምኑት ነበረ። ሰዎች አምነውት ከዛ በኋላ አሁን በዓለም ሁሉ ላይ ነው ያለው እሱ። በዓለም ሁሉ ሲል ግን ዓለም በሙሉ አውስትራሊያ፣ ኒውዚላንድ፣ ጃፓን ምናምኑ ማለት አይደለም። ያን ጊዜ ዓለም ብለው የሚጠሩት እነሱ ግሪኮ ሮማን ወርልድ ማለት ሮማውያን ነበሩ ገዢዎቹ፣ ቋንቋቸው ደግሞ ግሪካኛ ነበረ። ግሪኮ ሮማን ወርልድ የሚባለው ነው ዓለም ብሎ የሚናገር። ለምሳሌ ስለ ኢየሱስ ውልደት ሲናገር ምን ይላል? በዓለም ያለ ሕዝብ ሁሉ እንዲጻፍ ከአውጎስጦስ ቄሳር ትእዛዝ ወጣ፣ ስለዚህም ደግሞ ወደ ቤተልሔም ሄዱ ብሎ ይናገራል። አሁን አውጎስጦስ ቄሳር ዝም ብሎ የእንግሊዙም የካናዳም የምናምን ህዝቡም አላለም፣ ግሪኮ ሮማን ወልድ ማለት ነው። ስለዚህ አንደኛ ትንቢት በምንሰማበት ጊዜ በደንብ አድርገን ማዳመጥ በጣም ጥሩ ነው የሚለው ነገር ኮንተንቱ ማወቅ ጥሩ ነው። ምክንያቱም አንዳንድ ሰው ሲናገር ይ ብሎ በቃ ይንከባለልና ከዛ በኋላ መጨረሻ ላይ ተነስቶ ምንድን ነው የተባልኩት ይላል። እንዴ ሳልሰማ ነው የተከባለልከው? አንተና መስማት አለብህ፣ አንተ ለማዳመጥ ነበር። ከዛ በኋላ ከዛኛውን ሲሰማ ሌላ ይሆን። ስለዚህ በቀጥታ እግዚአብሔር ያለውን ነገር ምንድን ነው የሚለው ነው። እና እንዳልኩሽ ጨለማ ዘመን ይመጣል ያለ እግዚአብሔር ይናገር ነበረ። ከዛ በኋላ ሰው ሁሉ የየራሱ ማነሱሙ ይላል። ከዛ በኋላ ግን ይሄ ነገር ከመሆኑ በፊት ሳዱስ አልቫራጅ እንዳዊ ታውቁት ይሆናል እና እሱ ሲናገር ሰምቻለሁ። የምጣር መጀመሪያ ናቸው ያላቸው ኢየሱስ በዓለም ዙሪያ ሁሉ ይሆናል ብሎ ሲናገር እና በቤተ ክርስቲያናችን ጸልይ። እውነቴ ነው፣ ምክንያቱም ሰውየውም ስለማውቀው ደግሞ ሰውየው ዝም ብሎ የግለሰቦች ትንቢት አለ የሚናገረው ወርልድ ዋይድ የሆነ ትንቢት ነው የሚናገረው። እና ሂስተን ትጠፋለች በጎርፍ ብሎ ተናገረ። ከአውሮፕላን ወረደ፣ ሂስተን ጠፋች። ከዛ በኋላ ኒው ማድሪድ ሲቲ የሚባል በአሜሪካ ጂኦሎጂካል ሰርቬይ ቼክ ተደርጎ አዲስ ኤርዝኩዌክ እንዳለ አሜሪካን ንብረት ቢሰነጥቅ፣ እንዲያውም ኒው ማድሪድ ሲቲ ብለሽ በጉግል ብትገቢ ሬድ ዞን ብሎ ነው የሚያሳየው። እና ዚስ ነገር አይፈራም ሰውየው። እና ሲንጋፖር ደግሞ ተገናኝተ አንድ ጊዜ ሱናሚ እንደሚመጣ ተናግሮ ለአገሮቹ እንዲጸፍ አረገ። እሱ ምንም አይፈራም፣ በቃ ይጻፋር ይጻፋ ዛሰ። እና ከዛ በኋላ እንደዛ ብሎ ሲናገር የኮ ምድር መንቀጥቀጥ እዛ ጋ ከሆነ እዛ ጋ ረሃብ ከሆነ እዛ ጋ ቸነፈር ከሆነ እዛ ጋ ጦርነት ከሆነ አንዱ አገርም አይረዳም አልኩ። እና ስለዚህ አሁን ደግሞ የገባንበት በሽታ ደግሞ ማንኛውም አገር ሁሉ አገር ነው ኢንፍሉዌንስ ሊሆን ማንኛውም አገር አውሮፕላን ሁሉ ቆመ። አይ ሪመምበር አባቴ ስንመጣ ወደ አሜሪካ ምን አለን? መሄድ ሂዱ አለ፣ መምጣታችሁ ግን እግዚአብሔር ይወቃል። እና አውሮፕላን ሁሉ ጠፋ፣ ምን ሁሉ ጠፋ በቃ። እና መርከብ ሁሉ ጠፋ፣ ምን ሁሉ ጠፋ። እና ሌላ አይቀርና አጠገባችን ያለው ከተማ እንኳ እስከማንሄድ ድረስ፣ ሌላ አይቀርና አጠገባችን ያለ ሱቅ ሁሉ ተዘጋጋ። አንድ ጊዜ እውነቴ ነው ፀጉር ቆራጭ አጥቼ
በጣም ተቸግሬ ነበረ። ሁሉ ተዘጋጋ እና ኦዚስ ነገሮች ብንጸልይ በጣም መልካም ነበረ። ቤተክርስቲያኑን ማድረግ ነበረባት፣ መጸለይ ነበረባት። አንደኛ ምን መሰለሽ፣ አውሮፓ ያሉት ለምሳሌ አውሮፓ ክርስትናውም ጨልም ያለ ነው። ማለት በዓለም ላይ ክፋት የሚባል ነገር ከአውሮፓ ነው የሚመጣው። አየሽ፣ ኮሎኒያሊዝም ከአውሮፓ ነው፣ ፋሽዝም ከአውሮፓ ነው፣ ናዚዝም ከአውሮፓ ነው፣ ኮሚኒዝም ከአውሮፓ ነው፣ ዳርዊኒዝም ከአውሮፓ ነው። ዝም የሚያደርጉ ሁሉም ከአውሮፓ ናቸው የመጡት። አሁን ደግሞ ስታዩ ደግሞ አገሮቹ ደግሞ ብዙ መንፈሳዊ ነገር የለባቸውም። ከዛ በኋላ ኤዥያ ብትሄጂ ደግሞ ጣዖታት የሚበዛበት አገር ነው። ኤዥያ ብትሄጂ ጣዖት የሚበዛበት አገር ነው። ካናዳም ኦልሞስት ወደ አውሮፓ እየተጠቀ ነው። ሀፍ ሀፍ ያለው ከሌላው ትንሽ ደህና ደህና የምትይው አሜሪካ ነው። እና ደህና የምትይው ደህና ትንሽ ይሻላል የምትይው ምክንያቱም እግዚአብሔርም አለው የሰይጣንም አለው። እና እናንተ ጋር ደግሞ ይሄ ሳይኪክ ምናምን ይበዛል አለ ዳርክ ሀውስ እንደዚህ አይነትም ይበዛበት ነው። እና የዓለም ህዝብ ሁሉ ይሰማ ይሆን ወይ ይሄ ነገር? ግን አዝ ኤ ቸርች አጋቡስ የተናገረው ለቤተ ክርስቲያን ነው የተናገረው፣ ለቤተ ክርስቲያን ነው እንጂ ለዓለማዊ ሰው ሁሉ ሰብስቦ አልተናገረም። እና እግዚአብሔር አምላክ ደግሞ ላሉት ህዝቡ ነው የሚናገረው። ግን ህዝቡ መጸለይ ነበረበት እና ቤተ ክርስቲያን አጥብቃ ልትጸልይ ይገባታል እንዲህ አይነት ነገር በሚመጣበት ጊዜ። አሁንም ደግሞ እግዚአብሔር አምላክ ይጨምራ ካለ ከዛ በኋላ መጸለይ ነው፣ ዛሰት መጸለይ ነው ያለብን። እና መጸለይ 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 መሱ ጸሎት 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 ነው አሁን። እና የሚደረግ ከሆነ ፕራክቲካል የሚደረግ ከሆነ ደግሞ ለምሳሌ የተቸገሩ ከሆነ ደግሞ ሰዎች ለተቸገሩ ደግሞ የተቸገሩበትን ነገር በዛ ነገር መርዳት እጅግ በጣም አስፈላጊ። እግዚአብሔር ይመስገን ዶክተር፣ እውነት ነው። እንግዲህ እግዚአብሔር ተናግሯል። ሰው እንግዲህ ካላዳመጥን ነው ችግራችን እንጂ እግዚአብሔር ዝም ያለበት ጊዜ የለም። በየዘመናቱ እየተናገረ ነው ያለው። አሁን ይሄንን ነገር እያየን ቤተክርስቲያን በእውነት ተዘጋጅታ ነበር ወይ? ይሄ ነገር ሲመጣ ዝግጅቷ እንደው የዕለት ሰርቪስን እንኳን ለመስጠት ምን ያህል ዝግጅት ነበራት ብለህ ታስባለህ? ኦኬ፣ ቤተክርስቲያን ሲባል በሁለት እንክፈለው። አንደኛው የማትታየዋ ቤተክርስቲያን አለች እና ኢየሱስ ክርስቶስ በዚች ዓለት ላይ ቤተክርስቲያን መሰርታለሁ፣ የገሃነም ደጆች ደግሞ አይችሏትም ብሎ የተናገረው እሷ የክርስቶስ ኢየሱስ የመሰረታት እና ዳግም የተወለዱ ብቻ ያሉባት፣ መእምኖቿ ደግሞ በጌታ ያንቀላፉ ያረፉም ሰዎች አባላቶቿ ናቸው፣ በህይወት ያሉም አባላቶቿ ናቸው። እሷ ያለ ነውርና ያለ ነቀፋ እንድትሆን፣ ያለፊት መጨማደድ እንድትሆን ኢየሱስ ክርስቶስ ሁል ጊዜ የሚንከባከባት ቤተክርስቲያን ነች። እና ኦቶሪቲ ደግሞ አላት፣ ኦቶሪቲ ደግሞ አላት የገሃነም ደጆችን ለመዝጋት። ቤተክርስቲያን አንድ ነች፣ ግን የገሃነም ደጆች በጣም ብዙ ናቸው፣ ብዙ ብዙ ደጅ። ግን እነዛ ደጆችን ለመዝጋት ግን የመንግስተ ሰማያት ቁልፎች የተቀበለች ነች። ቁልፎች ደግሞ በጣም ብዙ ቁልፍ ነው። ለምሳሌ የመኪና ቁልፍ አለን አይደለ? የመኪና ቁልፍ ለቤት መክፈቻ አንጠቀምበትም። የቤት ለቤት ነው፣ የመኪና የመኪና ነው፣ የቁም ሳጥን የቁም ሳጥን ነው፣ የዛ የዛ ነው። ስለዚህ እያንዳንድ በር የምንከፍትበትና የምንዘጋበት ቁልፎች ከኢየሱስ ክርስቶስ የተቀበለች ነች እና እሷ ጋር ችግር የለም። ኦኬ፣ አሁን ሁለተኛዋ ቤተክርስቲያን ስንመለከት አጥቢያ ቤተክርስቲያን ትባላለች። በተወሰነ የጂኦግራፊ ክልል ውስጥ ያለች፣ መእምኖቿ በህይወት ያሉ፣ መእምኖቿ የዳኑም ሊሆኑ ይችላሉ፣ ያልዳኑም ሊሆኑ ይችላሉ። ኦኬ፣ ምክንያቱም ጌታ ኢየሱስ ክርስቶስ ሲናገር ወደ ባህር የተጣለ መረብ ትመስላለች ብሎ ተናገረ እና ወደ ባህር የተጣለ መረብ እንቁራሪትም ይይዛል፣ አሳም ይይዛል፣ እባብም ይይዛል፣ ምንም ይያዛል። ምንም ችግር የለም፣ ሁሉ አይነት ያለው ነው እና ሁሉ አይነት አለ። በቤተክርስቲያን ውስጥ ሁሉ አይነት አለ፣ በአጥቢያ ቤተክርስቲያን ማለት ነው። እና አጥቢያ ቤተክርስቲያን ውስጥ በሚነገርበት ጊዜ አንዳንዱ ሲነገረው ራሱ ውሸት ነው የሚልም አለ። እንደ በመንፈታ ኦሮ ይሄ ነገር ጎበዝ ጠንቀቅ ማለት ነው መጽለይ አለብን ወደ እግዚአብሔር መቀረብ አለብን ከማለት ይልቅ ገና ለገና እባክህ በቃ ብሎ የእግዚአብሔር ነገር በቃ ውሸት። ዳዊት አንድ ጊዜ ለእግዚአብሔር ሪፖርት ሲያደርግ ኃይል ብዙ ሲሆን ጠላቶች ዋሹብህ ብሎ ተናገረ።
ጠላቶች ውሸት ተናገር አችልም እግዚአብሔር አለ ብሎ ተናገረ። ኃይል ብዙ ሆነ ያለ እና አንዳንዱ እባክህ ዝም ብሎ ማነሱ እግዚአብሔር ፍቅር ነው ይላል። አንዳንዱ ደግሞ ፍቅር ነው እንደዚህ አይነት ነገር አያመጣም ምናምን ብሎ ይናገራል። እግዚአብሔር ነው ያመጣ ወይስ በኃጢአታችን ነው የመጣው? ሌላ ነው ጉዳይ ነው ይህ ነገር። እና እግዚአብሔር ደግሞ ጥበቃው ነው እንጂ ያነሳው። ጥበቃው ካነሳ አይሽ እዮብ የተቀጣው እኮ እግዚአብሔር አምላክ ጥበቃውን ከሱ ስላነሳ ነው እንጂ ሰይጣን ያየው ነገር እዮብ አጥር የሆነው እግዚአብሔር አምላክን ነበር። ግን አንተ አጥረለት ነው ኦኬ ኦኬ፣ ነፍሱን ብቻ ትንካ ሁሉ ነገር ኦኬ ንካል ተነካካ። እና እግዚአብሔር አምላክ ጥበቃውን ሲያስነሳ ነው እንደዚህ አይነት ነገሮች። እና ግን አንዳንድ ደግሞ መጸለይም ሰንተንስ ፕሬየር ይጸልያል። ሰንተንስ ፕሬዝ ከጸለየ መልሱ ፍሬዝ ነው የሚሆነው። ፍሬዝ ነው የሚሆነው ማለት ሙሉ ያልሆነ ቃል ማለት ነው። ዝም ብሎ እጅ ለእጅ ተያይዞ በቃ አባታችን ወይ ወላጆቻችን፣ ድሮ የገጠር ወላጆቻችን ሲጸልዩ በቀኝ እንዳዋልከኝ በቀኝ አሳድረኝ ብሎ በቃ ልብሳቸውን ያወልቃሉ። ልብሳቸው ሲለብሱ ደግሞ በቀኝ እንዳሳደርከኝ በቀኝ አውለኝ ብለው ይሄዳሉ። የጸሎትም አይደለም ራሱ ግን ማነው ስሙ የሆነ ትጋት ያለው ጸሎት ብርታት ያለው ጸሎት መጸለይ እጅግ በጣም አስፈላጊ ነው። እና ዳይሬክሽኑ ደግሞ አቅጣጫ ያለው ጸሎት ደግሞ መጸለይ አለብን። ለምሳሌ ጴጥሮስ ሲሰጥ ጌታ ሆይ አድነኝ አለ። ወይኔማ እንጂ አላለም ጴጥሮስ፣ ወይኔማ እንጂ ምናምን አላለም። ኧረ ጠፋሁኝ፣ ኧረ ማነው ዮሐንስ አድነኝ ምናምን። ዮሐንስ ለራሱ መጥቶ ማያድ ነው እየጠፋ፣ ግን ጌታ ሆይ አድነኝ ነው ያለው። ማለት ወደ ውሃው እየተመለከተ እያለ አሁን አፉ ብቻ ነች የቀራቸው፣ እግሩ ገብቷል ጉረሮው ገብቷል። አፉ ስትቀር ጌታ አድነኝ አለ። አጭር ጸሎት ነች፣ ግን አባታችን ሆይ ማለት አይችልም። በዛን ጊዜ አባታችን ሆይ ቢል በሰማያት ብሎ ይገባል፣ ወደ ውሃ ውስጥ ይገባል። ግን ጌታ ሆይ አድነኝ አጭር ጸሎት ነች፣ ግን ክብደት አላት። አንደኛ ወደ ጌታ ነው አቅጣጫ፣ ሁለተኛ ደግሞ መዳን ነው የፈለገው። እና ስለዚህ በምንጸልይበት ጊዜ አንድ ስፐርጀን የሚባል እንግሊዛዊ ምን አለ? ጸሎት በኪሎ ሜትር ሳይሆን በኪሎ ግራም ነው የሚለካው አለ። ወይቱ ነው እንጂ ዋናው የሚታየው በመቆየት አይደለም፣ ብዙ በመናገርም አይደለም፣ በምንም አይደለም። እና ምንድነው አግሬሲቭ የሆነ ፕሬየር አላማ ያለው ጸሎት መጸለይ አለባት ብዬላል። ልክ ጴጥሮስን ለማስፈታት አልጸለዩም? በእስር ቤት ሐዋርያት ሥራ 12 ላይ ጴጥሮስ እንዲፈታ አልጸለዩም? እና ልክ እንደዛ አይነት ጸሎት መጸለይ በጣም መልካም ይመስለኛል። እና እግዚአብሔር አምላክ ሳይናገር ምንም ነገር የሚሆን ነገር የለም። እግዚአብሔር አምላክ ሳይናገር ምንም ነገር የሚሆን ነገር የለም። ግን ማዳመጥና መጠንቀቅ ግን የኛ ኃላፊነት፣ የክርስቲያኖች ኃላፊነት። እውነት ነው ዶክተር። እንግዲህ ቅድም እንዳልከው አሁን ቤተክርስቲያንን ያስቀመጥክበት መልክ እሱ ትክክል ነው። እንደገና ደግሞ እኛ ራሳችን ነን የክርስቶስ ማደሪያ ነን። እኛንን መቅደሶቹ፣ እኛንን ቤተክርስቲያኖቹ እና እኛም እንደ እግዚአብሔር ሰው የምንቀርብበት የምንኖርበት አኗኗር ሊኖር ይገባልም ብዬ አስባለሁኝ። እና አሁን በዚህ መልክ ቤተክርስቲያን በአሁኑ ዘመን አሁን እንደ ግልም እንደ ራሳችንን የክርስቶስ ቤተ መቅደስ በማድረግም እንደ ማህበርም በማሰብ የቤተክርስቲያን መልክ ምን ይመስላል? በዓለምስ ላይ ተጽዕኖ ፈጣሪነታችን ምን ያህል ነው? ተጽዕኖስ እየፈጠርን ነው ወይ? ካልፈጠርንስ ለመፍጠር ምን መሆን አለበት ብለህ ታስባለህ? እሺ፣ በዓለም ላይ የምታደርገው ቤተክርስቲያን ያላት ተጽዕኖ ከመጽሐፍ ቅዱስ እንጀምር። አሁን መጀመሪያ ቤተክርስቲያን ስትቋቋም አይሁዳዊ ብቻ ነበሩ። በምን አይሁዳዊ? የኢየሩሳሌም ቤተክርስቲያን ለዛውም በመካከላቸው ጸብ የተፈጠረው ከግሪክ የመጡ አይሁድና ከኢየሩሳሌም የሆኑት አይሁድ መካከል። ከዛ በኋላ በእንጀራ እነዛን የበደሏቸው ግሪኮችን የበደሉ ሲሉ ባልቴቶችን ሲበድሏቸው አዩና ከዛ በኋላ ማጉረምረም ተነሳ። እነ ጴጥሮስ ጥበብ ተቀበሉ ያን ፕሮብለም ሶልቭ ለማድረግ እና ጥበብ ተቀብለው ከእናንተ መካከል እኛ ለቃሉና ለጸሎት እንተጋለናል እንጂ ለወጥ ጨላፊነት እግዚአብሔር አልጠራንም። ለእንጀራ ቆራሽነት እግዚአብሔር አልጠራንም። እኛ ለቃሉና ለጸሎት ነው የምንተጋው። ግን ወጥ እንዲጨልፉና እንጀራ እንዲያድሏችሁ መንፈስ ቅዱስ ጥበብና እምነት የሞላባቸው 7 ሰዎች ምረጡ፣ እኛ እንሾምላችኋለን አለው። ኦኬ፣ ቀጠለ። ከዛ በኋላ ሐዋርያት ሥራ ምዕራፍ 8 ላይ ስደት ሆነ። ከዛ በኋላ
ሐዋርያ ሥራ ምዕራፍ 8 ስደት ሆነ። ከዛ በኋላ ተበታተኑ፣ በየቦታ ሁሉ ተበታትነው፣ ከዛ በኋላ የተበተኑት ሁሉ ደግሞ በየቦታ ሁሉ መስበክ ጀመሩ። እንደነ ፊልጶስ አይነቱ ወደ ሰማርያ ሄደው ትልቅ ሪቫይቫል ማስነሳት ጀመሩ፣ ተጽዕኖ ማምጣት ጀመሩ። የአሕዛብ ከተሞች ናቸው፣ ዓለማውያን ከተሞች ናቸው፣ ግን እነሱ ጋር ተጽዕኖ ማምጣት ሁሉ ጀመሩ እና ጠንቋይ ሁሉ እጅ ማስጣት ጀመረ። ጠንቋይ ሁሉ እጅ ማስጣት ጀመረ። ሰዎች ሁሉ እውነተኛ አምላክ እግዚአብሔር እንደሆነ ማወቅ ጀመሩ። አንካሳ ከተማይቱ የነበረው አንካሳ የሚያደርግ መንፈስ ነበረ። ሰዎች ከአንካሳነት ነፃ ወጡ። ይህም ለውጥ ነው፣ ትልቅ ለውጥ ነው። በከተማ ውስጥ ማውጣት፣ በሀገር ለውጥ ማምጣት በጣም ትልቅ ነገር ነው እና ከዛ በኋላ እንደገና ጳውሎስ በምዕራፍ 9 ላይ ደግሞ ክርስቲያኖችን ሊገድል እያለ ከዛ በኋላ እሱ ደግሞ የጌታ የክብሩ ብርሃን በርቶበት ተለወጠ። ከተለወጠ በኋላ ደግሞ እሱም ደግሞ ለአይሁዶችም አፋቸው ያሳጣቸው ነበረ፣ ደማስቆ ሆነው። ከዛ በኋላ አይ ይቺ ሰው የመግደል አለብን ሲሉ ክርስቲያኖችን በምን አወረዱት ይላል? ግንብ አለ፣ በቅርጫት አድርገው አወረዱት። አሁን ጳውሎስን መሰለ ሰው በቅርጫት ይወርዳል። ቅርጫቷ ትጥበበው ሰው እኔ እንጃ። ከዛ በኋላ በቅርጫት አወረዱት ወርዶ፣ ከዛ በኋላ ወደ ኢየሩሳሌም ሄደ። ኢየሩሳሌም ሲሄድ ደግሞ እነ ጴጥሮስ ናቸው ያሉት፣ አልቀበል አሉት። አልቀበል ሲሉት ባርናባስ ሄደና ነገራቸው። ኧረ ይህ ሰውዬ እንደዚህ እንደዚህ የሆነ እኮ ነው ምናምን ምናምን የተለወጠና ወንድማችን ነው ምናምን ሲል፣ ከዛ በኋላ እነሱም ደግሞ ፍርሃት ስላደረባቸው ከዛ በኋላ ወደ እናቱ ቤት ወደ ተርሴስ ሄደ። ተርሴስ ማለት ቱርክ ማለት ነው። አሁን እነዛ የተሰደዱት ሰዎች ከነዛም ጋራ አብረው ደግሞ በበዓል 50 ቀን ሊያከብሩ የሄዱ አፍሪካውያን ምንም አሉበት። አንጾኪያ ቤተክርስቲያን ያቋቋሙት አይሁዶችና ከቀሬና ይሄዱ ማለት ከሊቢያ ይሄዱ ከአፍሪካውያን ይሄዱ ከአፍሪካ ዲቲክ አፍሪካዊ ተጽዕኖ የሚያመጣ ይመስልሻል? አዎ ያመጣል። አንጾኪያ ቤተክርስቲያን ካቋቋሙ እነሱ ናቸው። ከዛ በኋላ ብዙም ደግሞ አይሁዶችም ደግሞ ተከትሏቸው፣ አሕዛቦችም ተከትሏቸው። ከዛ በኋላ በማነሱ ደግሞ ማናመጣ ሄደና ከተርሴስ አመጣ ጳውሎስ በርናባስ አምጥቶ አብረው ከዛ በኋላ አብረው ያስተምሩ ነበረ። ክርስቲያኖችም መጀመሪያ ምን ይባሉ ነበረ? የመንገዱ ሰዎች ነበረ የሚባሉት። ሐዋርያ ሥራ ምዕራፍ 9 የመንገዱ ሰዎች ልክ ቸርች ኦን ዘ ወይ እንደሚባለው አይነት የመንገዱ በመንገዱ ላይ ያሉ ሰዎች በክርስቶስ ኢየሱስ ያሉ ሰዎች ለማለት መንገዱ እሱ ነው እና ከዛ በኋላ ክርስቲያኖች መጀመሪያ ክርስቲያን ተባሉ። ከዛ በኋላ እዛ ደግሞ ያመጹ ተጽዕኖ ከኢየሩሳሌም ይለያል። ኢየሩሳሌም የነበሩት አይሁድ አይሁድ ብቻ ነው የሚሉት። እነዚህ ግን ሁሉም አይነት ናቸው። አንጾኪያ ቤተክርስቲያን አንደኛ ሮማውያንም አሉበት፣ ግሪኮችም አሉበት፣ አይሁዶችም አሉበት፣ አፍሪካውያንም አሉበት፣ ሁሉ አይነት አለበት። አገልጋዮቹ ራሳቸው የተለያዩ ናቸው እና ከዛ በኋላ ከሐዋርያት ሥራ ምዕራፍ 13 ጀምሮ እግዚአብሔር ኢየሩሳሌምን አልተጠቀምባትም። የትኛውን የተጠቀምባት? ያቺ በቃ መልቲ ሊንጓል የሆነች ሁሉንም ቋንቋ የያዘች ቤተክርስቲያን ነው ሚሽነር አድርጎ የተጠቀምባት። ከዛ ወዲያ ያለችው የእሷ ታሪክ ነው የሚናገረው። ኢንፍሉንሷ በነገስታት ፊት ቆመው እነ ጳውሎስ አይፈሩም፣ ይናገራሉ። በአሕዛቦች ፊት ቆመው ድንጋይ ሁሉ ይወቅጣቸዋል፣ ምን ይሏቸዋል፣ ይናገራሉ። ኢንፍሉንስ አለ እና ክርስትና ያልገባበት የአሕዛብ ማነው ስሙ ሁሉ አሕዛብና አይሁድን አንድ አደረጓቸው። ምክንያቱም አይሁድ ሶስት ነገር ነው የሚናገሩት። አሕዛብ ስላላደረከኝ እግዚአብሔር አመሰግናለሁ፣ ሴት ስላላደረከኝ እግዚአብሔር አመሰግናለሁ፣ ሌላው ደግሞ ውሻ ስላላደረከኝ አመሰግናለሁ ነው የሚሉት። ግን አሁን ግን እነዚህ ከእነዚህ ከአሕዛቦቹም ጋር ከእግዚአብሔር ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩት ደግሞ ሰላምን የምስራች ብሎ ሰበከ ብሎ ከዛ በኋላ አንድ ያደረጓቸው ኢንፍሉዌንስ ነው። ይህም ሰዎችን ማለት ማይታረቁ ሰዎችን ወደ አንድ ማስመጣት ቀላል ነገር አለ፣ ቀላል ነገር አለ። አሁን እኮ እያየን እኮ ነው። በዓለም ላይ ለምሳሌ ዩናይትድ ኔሽን በጣም ብዙ የሚረባረበት እስራኤልና ፍልስጤም አንድ ለማድረግ ነው። በጣም ይረባል። አያደርጓሱም። ግን ቤተክርስቲያን ግን ቻለችበት። አሁንም ቤተክርስቲያን ካልገባች በስተቀር ወደ ክርስቶስ ኢየሱስ ካልመጡ በስተቀር እና ሰዎች ይቀጥላል ነገሩ እንደዛ ሆነ ማለት ነው። እና ያንን ኢንፍሉዌንስ አመጡ። ከዛ ኢንፍሉዌንስ ሲያመጡ አሁን ግሪኮ ሮማን ወርልድ ስለነበረ ነገስታቶች ሁሉ በአራተኛ ክፍለ ዘመን ሮማውያን ነገስታት ሁሉ ተለወጡ፣ ክርስቲያኖች ሆኑ። ክርስቲያኖች ሲሆኑ ከዛ በኋላ ዋና ከተማቸው በቃ ካቶሊክ ብለው፣ ካቶሊክ ማለት ዓለም አቀፋዊት ማለት ነው፣ ዩኒቨርሳል ማለት ነው። ዓለም አቀፋዊት ብለው ሲሉ ከዛ በኋላ የምዕራባውያኖቹ ሮም ነው ዋና ከተማቸው፣ የምስራቆቹ ደግሞ
ኮንስታንቲኖፖል ነበረም። ኮንስታንቲኖፖል ማለት ማነሱም ቱርክ ማለት ነው። ከዛ በኋላ በሁለቱ መካከል ስምምነት ታጣና ለሁለት ቤተክርስቲያን ተከፈለች። ምስራቆች ማለት ኮንስታንቲኖፖል ያሉት ኦርቶዶክስ አሉ፣ ቀጥተኛ ነን እኛ አሉ። እነዛ ደግሞ ዓለም አቀፋውያን ነን አሉ። ከዛ በኋላ ሁለቱም ግን ትልቅ ነገር አመጡ፣ ትልቅ ነገር አመጡ። አየሽ፣ ዲቪዥን የተፈጠረው እዛ ላይ ነው። ሁለቱ ተከፋፈሉ። ከዛ በኋላ ካቶሊክ ሮማን ካቶሊክ የሚባሉ አሉ። ከዛ ደግሞ ካቶሊክ የሚባሉ ደግሞ ተራዋሉ። ሮማን ካቶሊክ በሮምን ቁጥጥር ስር ናቸው። ከዛ በኋላ ከዛ ማነው ስሙ ነው ሆነው በሪሞት ኮንትሮል የሚቆጣጠሯቸው ናቸው። ኦርቶዶክስ ደግሞ ወደ አራት ትላልቅ ዲቪዥን ተከፋፈለ። ሩሲያን ኦርቶዶክስ፣ ግሪክ ኦርቶዶክስ፣ ከዛ በኋላ ሲሪያን ኦርቶዶክስ፣ ሌላው ደግሞ ኮፕቲክ ኦርቶዶክስ ወይም ደግሞ የግብፅ ኦርቶዶክስ ሆነ። የእኛ አገር የግብፅ ኦርቶዶክስ ነን፣ የግብፅ ኦርቶዶክስ ነን፣ ኮፕቲክ ነን። እና ከዛ በኋላ ደግሞ እኛ አገር መጥቶ ባይዘው ወይ የመከፋፈል ቀጠለ። ዲ ነው ኦርቶዶክስ። እኔ ኢትዮጵያን ሂስትሪ ላይ ነው የተማርኩት። ዶክተር ብርሃኑ የሚባሉ ፕሮፌሰር ብርሃኑ የሚባሉ እሳቸው ናቸው አስተማሩ ዩኒቨርሲቲ። አራት ትላልቅ ዲኖሚኔሽን አለው አሉ ኦርቶዶክስ፣ ሁለት ልደት፣ ሶስት ልደት፣ የካራና የቅባት የሚባል አለ። ከዛ በኋላ ደግሞ በእነሱም ውስጥ ደግሞ ሴክት አለ አሉ። አለኛ ምን ማህበረ ቅዱሳን፣ ሃይማኖት አበው፣ ተሃድሶ ምናምን እያሉ በጣም ብዙ አለው አሉ። ኦኬ የእነሱም አነሱም አለ። እነሱም ግን ምን ትልቅ ተጽዕኖ አምጥተዋል ዘሌዋውያን መጽሐፍ ቅዱስ ላይ ዘሌዋውያን ስለ ንጽህና የሚናገረው ነገር ነው አይደል? ስለ ንጽህና በቃ ቁስሉ መያዥ ወደ ቤተ መቅደስ አይግባ ብሎ የሚናገረው ያ ሁሉ ነገር የኮፕቲክ ኦርቶዶክስ ትልቅ ሮል ተጫውታለች በዛ። ለምሳሌ በቃ አንድ ጊዜ አሳውሳለሁ፣ የፋሲካ አላለ ማነው ስሙ ቀሲስ ጋር ትቀርብና ከዛ ያደረከው ኃጢአት እናዘዛለን። እኔ ሰባተኛ ክፍል ነኝ። ከዛ በኋላ ከኔ በፊት የነበሩ ሰዎች ሰውዬ አልጋ ላይ ወድቅ ያለው አሉ። አልጋ ላይ ወድቅ ያለው ሲሉ ከዛ በኋላ ስሳይ ሲገዱ ተባለ። ታዲያ ማን ያልወደቅ አለ አልኩኝና እኔ ደግሞ ከአልጋ ተንሸራሸቃለሁ። አልጋ ላይ ወድቅ ያለው አልኩኝ። ከዛ በኋላ ቀሱ በሳቅ ልሞቱ ስምንት ስገድ ተባልኩኝ። ለካ አልጋ ወድቅ ያለው ማለት ሌላ ነገር ማለት ከባለቤት ጋር ተኝቻለሁ ማለታቸው ነው ሰውዬው ለካ የሚሉት ያለ። እና እንደዛ የሆነ ሁሉ ምን ያለ ሁሉ መጽሐፍ ቅዱስ የሚናገረው በዘሌዋውያን ላይ ወደ ቤተ መቅደስ አይገቡም የሚለው ሁሉ ጠንቃቃ ሆና ጠብቃለች፣ ጠንቃቃ ሆና ጠብቃለች። ያ ብቻ አይደለም፣ ትምህርት የሚባል ነገር አሁ አለ ትምህርት ቤት ለዘመናዊ ኢንፍሉዌንስ ያደረጉት እኮ እነሱ ናቸው። እስከ ዩኒቨርሲቲ ሌቨል ድረስ የሰሩት እዚህ አገርም ያሉት በሙሉ ቤተክርስቲያኖች ናቸው የሰሩት። መጀመሪያ በሞነስትሪስ በገዳሞች ተጀመረ እና በትምህርት ያመጡ ተጽዕኖ ቀላል አይደለም። ፊደል አስተማሩት፣ እንዲያነብ አደረጉት እና ትልቅ ነገር ነው፣ ትልቅ ነገር ነው፣ ትልቅ ነገር ነው። መጽሐፍ ቅዱስን እንዲያነብ አደረጉት። ሰው የፈለገ ማንበብ ይችላል፣ በቃ ማንበብ ይችላል። እና ከዛ በኋላ ወደ ምዕራቡ ዓለም ስንመጣ ደግሞ ከዛ በኋላ የሮም ካቶሊክ ማነው ስሙ ሰው ለማዳን ገንዘብ ያስፈልጋል ምናምን እያለች እያለች ከዛ በኋላ ምን የሚል ነገር አመጡ። ማርቲን ሉተር የሚባል መነኩሴ ወጣና ከ502 የሆነዋል መሰለኝ አሁን ከወጣ ወጥቶ ከዛ በኋላ ጀርመን ሀገር 95 ቴሲስ የሚባል ጻፈ እና ከዛ በኋላ መጽሐፍ ቅዱስ ብቻ በእምነት ብቻ በጸጋ ብቻ እና ብሎ አምስት ነገሮችን አወጣ። ብቻ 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 ብሎ ከዛ በኋላ ፕሮቴስታንቲዝም ፕሮቴስት ማለት ማመፅ ማለት ነው። አመፀኛ ሚን ተከፈተ። ኦኬ እነዛ በፕሮቴስታንቲዝም ጊዜ ደግሞ የሆኑት ነገሮች ምንድን ናቸው? በሮማን ካቶሊክ ጊዜ የሆኑት እነ ኮፐርኒከስ የሚባሉ እነ ፕላቶ ምን ይሉ ነበረ? ምድር ጠፍጣፋ ነች የሚሉት ነበሩ የግሪክ ፈላስፎች። ኮፐርኒከስ ግን ምን ይል ነበረ? ኖ ምድር ጠፍጣፋ አይደለችም ክብ ነች ይል ነበረ። እና በካቶሊክ ውግዘት ደርሶታል። እና ከዛ በኋላ የአስትሮኖሚ የሚባል ሳይንስ ዴቨሎፕ አደረጉት። ከእሱ ተቀብሎ ደግሞ ጋሊሌ ጋላሌ የሚባል ሳይንቲስት በቃ በጣም ዴቨሎፕ አደረጉት። አስትሮኖሚ በጣም ዴቨሎፕ አደረጉት። ሙዚቃን በጣም ዴቨሎፕ አደረጉት። ሊትሬቸር በጣም ዴቨሎፕ አደረጉት። አርኪቴክቸር እስካሁን ድረስ አውሮፓ ላይ ያሉ አርኪቴክቸሮች
እንደነሱ አይነት አርክቴክቸር ማንም ይሰራል። ለተስት ናቸው አሁን አርክቴክቸሮች፣ እንዲያውም ኮምፒውተር ሁሉ ሊታገዙ ይችላሉ። ግን የእነሱ አርክቴክቸር ግን እነ ሊዮናርዶ ዳቪንቺ የሰሯት ሞናሊዛ እና የቅዱስ ቁርባን የጌታ እራት ስዕል ማናቸውም አይሉትም። እና የሁላ ተጽዕኖ ቤተክርስቲያን አመጣች። ከዛ በኋላ መነኩሳቱ ሳይቀሩ እነ አባ መንዴል የሚባል የጄኔቲክስ ኢንጂነሪንግ ጀማሪ ተብሎ የሚጠራው እነሱ ሁሉ አባ እኮ ነው የሁላ ተጽዕኖ አመጣች። እነ ባህ፣ እነ ሞዛርት፣ እነ ምናምን የሚባሉ በሙዚቃው ዓለም በጣም ቻሉበት፣ በጣም ሄዱበት። እና ሌላው ደግሞ በሳይንሱ ደግሞ እነ ሰር አይዛክ ኒውተን ማለት ሰባኪም ነበረ። ዘፋዘሮ ፊዚክስ የሚባለው ስለ ግራቪቲ ያገኘው እሱ ሰባኪም ነበረ። እነ ማይክል ፈራዳይ ማለት ኢንጂን የመኪና ኤሌክትሪክሲቲ የፈጠረ ማሰውየ ማለት ነው። እነሱ ሁሉ ክርስቲያኖች ናቸው። ተጽዕኖ አምጥተዋል፣ በጣም ተጽዕኖ አምጥተዋል። ሌላው ይቀርና ዓመተ ምሕረት እንኳ ቤተክርስቲያኖች አመጣቸው። ይህ በጎርጎሪያን ካላንደር ግን በዓመተ ምሕረት የሚል አንድ ተብሎ የተጀመረው ኢየሱስ ክርስቶስ የተወለደበት ቀን ነው። ከዛ ጀምረው ኢንፍሉዌንሳቸው በሊትሬቸሩ አይቀር በሳይንስ አይቀር በሕክምናማ በጣም ሄዱበት፣ በሜዲሲን በጣም ሄዱበት። ክርስቲያኖች ናቸው የሁሉ ያመጡት፣ ክርስቲያኖች ናቸው። እና አሁንም ስቲል አሁንም የሚገርምሽ ነገር ከ1901 እስከ 2020 ድረስ ኖብል ፕራይዝ የተቀበሉት እስካሁን ድረስ 65.3% ክርስቲያኖች ናቸው። ኖብል ፕራይዝ ያገኙ ክርስቲያኖች ናቸው ማለት ለዓለም ትልቅ አስተዋጽኦ ያደረጉ ክርስቲያኖች ናቸው። ስለዚህ ቤተ ክርስቲያን በሁሉ ነገር አስተዋጽኦዋን አድርጋለች። በአግሪካልቸር ብቲ፣ በኢኮኖሚ ዴቨሎፕመንት ብቲ፣ በፖለቲካል ብቲ፣ በህግ ብቲ። ማንም አገር ህግ እኮ የሚመራበት የመጽሐፍ ቅዱስ ህግ እኮ ነው። ኢቨን የማይባሉ አገሮች ሁሉ የመጽሐፍ ቅዱስ ህግ ነው፣ የመጽሐፍ ቅዱስ ህግ ነው። የሁሉ ማነው ኢንፍሉዌንስ ያመጣው? ቤተክርስቲያን። እግዚአብሔር ስሙ ለዘላለም ይባላል። እና ኤቲክስ ስነ ስርዓት የማይሰራ አይብላ ስለሚል መጽሐፍ ቅዱስ ስራ መስራት አለ። ምዕራቡ ዓለም ላይ በጣም እንዲህ ሪናይዘንስ የሚባለው ፔሪድ ያመጡት እነሱ ክርስቲያኖች ናቸው፣ ኢንፍሉዌንስ ያደርጓቸው። ምክንያቱም የማይሰራ አይብላ ይላል መጽሐፍ ቅዱስ፣ ስራ በቃ ስራ፣ ለጎድ ስራ። ምዕራቡ ዓለም የትና የተወነጨፈ ከዛ በኋላ በቃ። እና ኦዚስ ነገሮች አድርገዋል። ግን ያ ማነው ስሙ ደግሞ ቤተክርስቲያን የምትወቀስበት አንድ ነጥብ ደግሞ ለምሳሌ በአሁኑ ጊዜ አሁን ኮቪድ-19 መጣ ተባለ አይደል? 19 መጣ ተብሎ ከዛ በኋላ አሁን መንግስት ተናገረ፣ የሀገር መንግስት በየቤታችሁ ተቀመጠ አለ። እዚህ አሜሪካ እንኳን እዚህ አሜሪካ ቸርች ኦፍ ክራይስት የሚባል ፔንቴኮስታል ያለው ቤተክርስቲያን አንሞትም በዚህና አንሞትም ብለው 10 ፓስተሮች ሞተዋል። 10 አገልጋዮች እንዴ! ቀብር ስነ ስርዓት አገር ምድር ነው የሚገኘው። ቀብር ስነ ስርዓት አገር ምድር ነው የሚገኘው። ኦል ዚስ ነገሮች ምንድነው? እንደዛ አይነቱ ነገር አየሽ፣ ጠንቀቅ ብለው ህዝባቸው እንደማስተማር ፈንታ ጥሩ ነገር አላደረጉም እነዚህ ሰው ይሆን። ሌላው ደግሞ ኳከርስ ይባላሉ። ኳከርስ ማለት ያመኑትም እነዚህ ምልክቶች ይከተላቸዋል፣ በስሜ አጋንንትን ያወጣሉ ይላል ኢየሱስ። ከምን ከገቡበት ቦታ ነው የምናስወጣቸው። በአዲስ ቋንቋ ይናገራል። ለምን? አዲስ ቋንቋ አዲስ ፍጥረት ስለሆነ ነው እንጂ ቋንቋ ሁላችን ማለት ሁላችን፣ ሁሉም ሰው ቋንቋ አለው። አዲስ ፍጥረት ስለሆነ አዲስ ቋንቋ። ያ አሮጌ ፍጥረታችን ማዘር ታንግ ነው የሚባለው አለ በእንግሊኛ፣ ፋዘር ታንግ ነው እግዚአብሔር የሚሰጠን አባ ቋንቋ። እና ከዛ በኋላ እባቦችን ይይዛሉ ደግሞ ይላል። እባቦችን ይይዛሉ ስለሚል ኳከርስ ምን ያደርጋሉ? ራትል ስኔክ የሚባል አለ እዚህ ሀገር፣ እንዲጭራው እንዲህ የሚያደርግ እባብ። እና ራትል ስኔክ ይዘው እያንዳንዱ ሰው በሳጥኑ አለው። ከዛ ወደ ቤተ ክርስቲያን ይዘው ትሄዳል። ሲያመልኩ በዛ እባብ ነው። ስንት ሰዎች ናቸው ተነድፈው የሚሞቱ? ስንት ሰዎች ናቸው ተነድፈው የሚሞቱ? እና ኦዚስ ነገሮች የቤተ ክርስቲያን ዊክነስ። ሌላው ደግሞ ቤተ ክርስቲያን ያመጣችው ነገር ኢንፋንቲሳይድ ማለት የህፃናት መግደል የሚባል ነገር ያስቆመች እሷ ነች። ፖሊጋሚ ድርብ ጋብቻ ምናምን ሁሉ ያስቆመች ቤተክርስቲያን ነች። የሁሉ ነገር አስቁማ ግን በአቦርሽን ግን እንዲህ ማለት ጀመረች። ሁሉም አይሉም አንፈልገውም አይሉም ሁሉም
አንዳንዱ ደግሞ በቀጠር ምንም ችግር የለም የሚሉ ደግሞ አለው። እና ሌላው ደግሞ ስቴም ሴል የሚሉት አለ። ስቴም ሴል ማለት ምንድን ነው? ለምሳሌ ከህፃን ልጅ ኢምቢሪዮ ይወስዱና ከዛ በኋላ ሴል ወስደው ለህክምና ይጠቀሙበታል። ለምሳሌ ልንገርሽ፣ ምን አሉ? ኢምቢሪዮ ተጠቅመን ኢምቢሪዮ አውጥተን ሴሉን አውጥተን ሮናልድ ሬጋን እያሉ አልዛይመር በሽታ ነበርባቸው። እሳቸው እናክማቸው ወይ ሲባል ሚስታቸው ይሻሉ። ምክንያቱም እሳቸው ይረሳሉ፣ ጠቅላላ ሁሉ ነገር እየረሱ ነው። እና እናክማቸው ወይ ሲባል ሚስታቸው ተሲጠይቆ ይሻሉ። የካቶሊክ ጳጳስ ደግሞ ዲያቤትስ ነበራቸው፣ ስኳር በሽታ ነበራቸው። ከዛ ስቴም ሴል አውጥተን እናክመቶ ኖ በእኔ ፈንታ ሌላ ሰው መሞት የለበትም አሉ። ዮሐንስ ጳውሎስ የሚባሉት ናቸው መሰለኝ እንደዛ ብለው ተናገሩ። እና ምንድን ነው የምታዩ? ፖዘቲቭ ይበዛል። ቤተክርስቲያን ያመጣቸው ኢንፍሉንስ ፖዘቲቭ ይበዛል። ሌላው ደግሞ ስትመለከች፣ ለምሳሌ በሁለተኛ ዓለም ጦርነት ጊዜ ኢቭል አክሲስ የሚባሉ የነበሩ ሶስት አገሮች ናቸው፣ ጃፓን፣ ጣሊያን እና ጀርመን ናቸው። ከዛ በኋላ አገሮችን ወረሩ፣ ያዙ። ሌሎች አገሮች ደግሞ ማለት ስፔሻሊ ጃፓን ፐርል ሃርበር የሚባል የአሜሪካ መጥታ ስንት አውሮፕላን ተሸካሚ መርከብ ነው አመድ ያደረገችው። ከዛ በኋላ አሜሪካ ተነሳች። እና አሜሪካ አውስትራሊያን አስተባበረ እና ደሴቶች ሁሉ አስተባበረ ምናምን ምናምን፣ በዛ አስተባብሮ በዛ በኩል አሜሪካ ሄደ። ከዛ መጨረሻ ላይ ጃፓንን አሸነፏት። ጃፓን ተሸነፈች። ጃፓን ሲሸነፉ ምንድን ነው ያሉት? ይሄ አምላካችን መሸነፉ ነው የሚያሳየን። ምክንያቱም የጃፓኖች አምላክ ፀሐይ ነች። ባንዲራቸው ነጭ ሆኖ መሀል ፀሐይ ነው ቀይ አለ ሸበስት ሲሏታል። እና የእሷ መሸነፍ ነው። ስለዚህ እናንተ ሰባኪዎች መጥተው ይሰብኩናል። ያን ጊዜ አሜሪካን ደግሞ ተናደው ስለነበረ ክርስቲያኑም ጭምር ማለት ነው ቤተክርስቲያን አልሄድም አለች። ይኸው ጃፓን እስካሁን ድረስ ተውጦ ቀረ። እስካሁን ድረስ 1% ነው ክርስቲያን ነው የሚባለው ጃፓን። እና ይሄ ዊክነስ ኦፍ የቤተክርስቲያን ልክ እንደ ቂም ነገር አይነት አለ አይደል? እንዲህ ያደረጋችሁን እናንተ ምን አይነት ነገር እንደዛ በመያዟ የመጡ አንዳንድ ነገሮች እንደዚህ አይነት ነገሮች አሉ ማለት ነው። ግን በአጠቃላይ ስታዩ ግን ያመጣችው ኢንፍሉዌንስ በዓለም ላይ እውነቴ ነው። ሃርቫርድ ዩኒቨርሲቲ ይጃለሁ። ሃርቫርድ ዩኒቨርሲቲ ከዓለም አንደኛ ነው። ግን ውስጡ ያሉት ቤተክርስቲያን ለጉድ ናቸው። ምክንያቱም የቤተክርስቲያን የነበረ ነው። ቤተክርስቲያን ነች የከፈተችው። አብዛኞቹ ዩኒቨርሲቲዎች የሚባሉት ጀርመን ያሉት ምን ያሉት በሙሉ በቤተክርስቲያን የተከፈቱ ናቸው። ግን በኋላ ቤተክርስቲያን እጇን እየሰጠች ማነሱም አለች። እና ኦል ዚስ ነገር እነ ዳርዊን እኮ ባይዘ ወይ ማነሱም የነበረ እኮ ቴዎሎጂ የተማረ ሰው ነው። ግን በኋላ በቃ ወደ ሌላ ነገር ገብቶ ሰው ከዝንጀሮ ነው የመጣው ምናምን ብሎ ዳርዊኒዝም የሚባል ቲዮሪ ሳይንስ አይደለም፣ ቲዮሪ ነው ሳይንስ። ምክንያቱም ላቦራቶሪ ውስጥ መሞከር አለበት። ሳይንስ ከሆነ የትም ቦታ መስራት አለበት። ለምሳሌ ግራቪቲ የትም ቦታ ብትወረውሪ ማንኛውም ነገር ይወድቃል፣ የትም ቦታ ብትወረው። ኦኬ ኢቮሉሽን ቲዮሪ ነው ሳይንስ ብለሽ ስጠይቂያቸው ግን ቲዮሪ ነው። ቲዮሪ ደግሞ 50-50 ነው። እውነትም ሊሆን ይችላል፣ ውሸትም ሊሆን ይችላል። እውነት አይደለም፣ ሳይንስ አይደለም። ኢቮሉሽን ሳይንስ የሚባል ነገር የለም። ኢቮሉሽን ቲዮሪ ነው የሚባለው ስሙ ራሱ ሲጠራ። እና ኦዚስ ነገሮች ከማን ነው የመጣው? ከማን ነው ስሙ ነው። እና ሌላው ደግሞ የእርስ በእርስ መከፋፈል ደግሞ በቤተክርስቲያን ውስጥ ያመጣው ተጽዕኖ ቀላል አይደለም። እርስ በእርስ ከምስራቅ እና ከምዕራቡ ተብሎ ከዛ በኋላ እንደገና አሁን በዓለም ላይ 38,000 ዲኖሚኔሽን አለ። 38,000 ዲኖሚኔሽን አለ። የተለያየ ማለት ነው። ዲኖሚኔሽን ማለት ምን ማለት ነው? የሚስማማው በዶክትሪን ይሁን በአስተዳደር ይሁን በምናምን ይሁን ተከፋፍለው ማነው ስሙ የሚል። ይሄ ደግሞ ለወንጌል ስርጭት በጣም ትልቅ እንቅፋት ነው። አራት የወንጌል ስርጭት እንቅፋቶች አሉ። አንደኛ የውስጣዊ የቤተ ክርስቲያን እንቅፋት የሚባል ነው። ኢዋን ይሉታል፣ ኢዜሮ ይሉታል። ኢቫንጀሊስቲክ ሂንድራንስ ዜሮ ማለት ነው። ወንጌልን እንዳናሰራጭ የሚከለክል ይሄ ማለት በቤተ ክርስቲያን ውስጥ ሆነው ወይ የክርስቲያን ልጆች አልተለወጡም ውስጥ አባላት ናቸው። ኦኬ አንዳንድ ሰው ደግሞ ለጥሩ ለአመል ጥሩ ነው ያደርግሃል ተብሎ ቤተክርስቲያን ይመጣል ግን አልተለወጠም። እነዚህ ምንድን ናቸው የሚባሉት? የቤተክርስቲያን እንቅፋቶች ነው የሚባሉት። እና
ወይ አንደኛ ወይ ባልየው የተለወጠ ይሆናል፣ ሚስት የተለወጠ ግን እዛው ትወለዳለች። እንደዚህም ይሆኑታል። ሁለተኛው ደግሞ ቸርችል ሂንድራንስ የሚባል ደግሞ አለ። ቸርችል ማለት አየሽ፣ ሰዎች እንዳይመጡ ወደ ቤተክርስቲያን እንዳይመጡ የሚያደርጋቸው ለምሳሌ በምዕራቡ ዓለም ብታይ አንደኛ ፓርኪንግ ሎት፣ ሁለተኛ የህፃናት የሚይዝ አገልግሎት መኖር አለበት፣ ሶስተኛው ደግሞ አካባቢው ከዱርጌዎች የጸዳ ነው ወይ የሚለው ነገር ስትወስጂው ለሌላው ሰው መጠንቀቅ አስፈላጊ ነው። በእርግጥ ቤተክርስቲያን የት ነው መቋቋም ያለባት ብንል፣ ቤተክርስቲያን መቋቋም ያለባት ምን አለ ስፐርጀን ሲናገር፣ እኔ ቤተክርስቲያን ከከፈትኩኝ ሲኦል ደጃፍጄ ነው የምከፍተዋል፣ ምክንያቱም ቅርቤ ነው ከሲኦል ምን አመላለስኝ ሁላ እዛው ያሉ ሰዎች ማውጣት ይሻለኛል ብሎ ተናገረ። አንድ አሜሪካ ውስጥ አለ እና ፍሬድሪክ ፕራይስ ይባላል፣ ሎስ አንጀለስ ነው። አንድ ክረንሾ የሚባል ቦታ በጣም የወደቀ ቦታ ነበረ፣ ድርጊያ የበዛበት ቦታ። እዛ ሄዶ ከፈተ። ረተው እያሉት ከዛ በኋላ እሱ ከፈተ። እሱ ቤተክርስቲያን ሲከፍት ከዛ በኋላ አካባቢ ሁሉ ተለወጠ፣ ሰዎች ሁሉ መስራት ጀመሩ። በቃ ወበን የሚባል ነገር ጠፋ። አሁን ክረንሾ ራሱ ማግኘት ቦታ ማግኘት ማለት ለትላልቅ ፎቅነትም ቀላል ነገር አለ። ከዛ በኋላ የሎስ አንጀለስ ሜር ማለት ጠበቃ ምንድን ነው የሚባለው ሜር ከንቲባ ለፍሬድሪክ ፕራይስ ቁልፍ ሰጠው የሎስ አንጀለስ። ምክንያቱም አካባቢው ለውጥሃል ማለት ነው፣ አካባቢው እንደዚህ ለውጥሃል ማለት ነው። እና ቀላል ነገር አይደለም። በቤተክርስቲያን የሚመጡት ለውጦች በጣም ቀላሎች አለ የመለያየቱ ነገር። ሶስተኛው ነጥብ ደግሞ ካልቸርና ክላስ ነው። ካልቸርና ክላስ፣ ባህልና ክላስ። ባህልና ክላስ ማለት ምንድን ነው? ክላስ ማለት ወይ የተማረ ያልተማረ እና ደግሞ በካልቸር ስቴጅ ደግሞ የኤዥያ ካልቸር ሌላ ነው፣ የጥቁሮ ካልቸር ሌላ ነው፣ የነጮች ካልቸር ሌላ ነው፣ የአውሮፓያን ካልቸር ሌላ ነው፣ የሁሉም ካልቸር ሌላ ነው። ይህ ደግሞ ኢንፍሉዌንስ አለው በቤተክርስቲያን ውስጥ። አንደኛ ክላስ ያላቸው ገንዘብ ያላቸው ናቸው። ገንዘብ ያለበት ቤተክርስቲያን ብዙ የሚሰበሰብበት ቤተክርስቲያን ነው መሄድ ደስ የሚላቸው። ለምሳሌ አለ ካሊፎርኒያ ውስጥ የሆሊውድ አክተሮች የሚሄዱበት በጣም እውነቴ ነው። ሚኒማ መባ መስጠት ካለብሽ $5,000 ነው። ኦኬ፣ እዛ ቤተክርስቲያን ሌላ ሰው ምን ብሎ ይሄዳል? አትሄድ እንደማለት እኮ ነው፣ አትምጣም እንደማለት ነው። እና ይሄ የክላሶች የያዘ ነው። እና እንደዛ የሆኑ አሉ። እና እነማን ናቸው? አንዳንዱ ምሁር ያለው የሚሰበስቡ ግን ተማረ አልተማረ ባሪያ ጨዋ አስቀስተስ ያለ ሁሉ በክርስቶስ አንድ ነው ይላል መጽሐፍ ቅዱስ። አንዳንዱ ደግሞ አየሽ በክላሳቸው ሄዱና ኢቨን ዞ የተለያየ ቋንቋ እንኳ የሚናገሩ ቢሆኑ አንዳንዱ ለምሳሌ ኤዥያን ይሆናል፣ አንዳንዱ አፍሪካ ይሆናል፣ አንዳንዱ ጥቁር ይሆናል፣ አንዳንዱ ነጭ ይሆናል፣ ምናምን ይሆናል። ግን ሁሉም የሚያገኙት ገንዘብ በጣም ብዙ ነው። ሁሉም ማርኬዲስ መኪና ነው የሚነዱት እዛ አካባቢ ያሉት። ስለዚህ ምንድነው በቃ ፔትም ያላቸው ውሻም ያላቸው ልጅም ያላቸው ምንም አይለው፣ ግን በቃ እዛ ሴት ግን እርስ በርሳቸው ይሰባስባሉ። ይሄ ደግሞ ምን ይሆናል? ለቤተክርስቲያን ሂንድራንስ ይሆናል። ሌሎች ሰዎች እንዳይመጡ በቃ የሚከለክል ነገር ይሆናል። አራተኛው ደግሞ ሊንግዊስቲክ ነው። ቋንቋ ደግሞ በጣም ፋክተር ነው። ቋንቋ በጣም ፋክተር ነው። መቼም ቋንቋ የሌለው ሰው የለም በዚህ ዓለም ላይ። ሁሉም ሰው ቋንቋ አለው። አሜሪካን አክሰንት ትሬኒንግ ሲያስተምሩን ዲቪዲ ሰጡና ሰማሁት። ምን ይላል? ዩ አር ፐርፌክት ኢን ዮር ማዘር ታንግ ይላል። በእናት ቋንቋ አንተ ጎበዝ ነው ይላል። አሁን ግን ከእናት ቋንቋ ተጨማሪ ሌላ ነገር ልታቅ ነው ይላል። እና ምን ይላል? አ ፐርሰን ሁ ስፒክስ ትሪ ላንጉጅ ኮልድ ትራይሊንጓል። ሶስት ቋንቋ የሚናገር ትራይሊንጓል ይባላል። አ ፐርሰን ሁ ስፒክስ ቱ ላንጉጅ ኮልድ ባይሊንጓል ይባላል። አ ፐርሰን ሁ ስፒክስ ዋን ላንጉጅ ኮልድ አሜሪካን ይላል። እዛ አሜሪካኖች ከሆናቸው ራሱ እና አሁን እኛማ እውነቴ ነው እኛ ሌላው ሰውማ እንዲያውም በእንግሊዝኛ መሸማቀቅ ያለበት። እኔ ልጆች ሃይስኩል እያለው የወላጅ ኮሚቴ ሁኛ ቃለሁ። ለምሳሌ እነዚህ ላቲን አሜሪካኖች ልጆቻቸው ይዘው ይመጣሉ። ልጆቻቸው እንግሊዝኛ ይችላሉ፣ እነሱ አይችሉም፣ ወላጆቹ አይችሉም። ልጆቻቸው እየተረጎሙላቸው ከዛ በኋላ ችግራቸው ይፈታል። ሀበሻ ቢሞታት አያረጋትም። እንደዛ ሀበሻ ቢሞታ ያ በልጁ ሊተረጎምለት አይችልም ይባል። ምን ችግር አለው ግን? በሌላ በእናቱ ቋንቋ እኮ ጎበዝ ነው እሱ።
በናቱ ቋንቋ እኮ ጎበዝ ነው እሱ። እንዲያውም ሌላ ተጨማሪ ቋንቋ እኮ ነው መጥቶበት እንደዚህ የሚያደፋድፈው ያለ። እና እግዚአብሔር ለሰው ልጆች ሶስት ጊዜ ነው ቋንቋ የሰጠው። ባይዘ አንደኛ በዘፍጥረት ምዕራፍ 11 ላይ ናምሩድ የሚባል ሰውዬ፣ ከዛ በኋላ በእግዚአብሔር ላይ እንዲያምፅ ሰው ሁሉ ፎቅ እንስራ አላቸው። እግዚአብሔር ደግሞ እኑና እንውረድና ቋንቋቸውን እንድበላልቅ አለ። እግዚአብሔር አብ ወልድ መንፈስ ቅዱስ ወርደው ቋንቋቸውን እንድብልቅልቅ አደረጓቸው፣ እንደበላለቁ። ከዛ በኋላ አሁን ለምሳሌ ናስቲ ይላል። አንደኛ ናስቲ ሲለው እንግሊዝኛ የሚናገር ደግሞ እዛ ተፈጥሯል። አሁን ናስቲ አማይ ናስቲ ይላል። ስድብ ነው፣ ለዛኛው ስድብ ነው። ለዛኛ ወይጉድ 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 ይላል። እኛ ገልጸው አለ ጉድ ማለት ደግሞ እዚህ ሀገር ጥሩ ነው አለ። ምን ጉድ አስባለ፣ እንዴት እንደዚህ ይባላል? እና እያንዳንዱ የዓለም ሕዝብ ከዛ በኋላ ተለያየ። አሁን ይሄ በምን ምክንያት ነው? እግዚአብሔር ነው ባይዘ ወይ ያደረጋቸው እንጂ ኢቨን ሰዎችን ቢያምፁ እግዚአብሔር ነው ብትንትናቸው ያወጣቸው፣ እግዚአብሔር ነው ያደረገው። ከዛ በኋላ ሁለተኛው ደግሞ እግዚአብሔር የሰጠበት ቋንቋ ለሰው ልጅ በበዓለ ሀምሳ ቀን ነው። በበዓለ ሀምሳ ቀን በረከት ሆኖ ነው የመጣው። በበረከት ሆኖ የዓለም ቋንቋ የመላእክት ቋንቋ እንኳ የሚናገሩ እንዳሉ መጽሐፍ ቅዱስ ይናገራል። በመላእክትና በሰዎች ቋንቋ ብናገር ፍቅር ግን ከሌለን ከንቱ ነው ያለ። ስለዚህ የሰውን ቋንቋ የመላእክትን ቋንቋ እግዚአብሔር አምላክ ሰጠን። እግዚአብሔር ስሙ ለዘላለም ይባላል። ከዛ በኋላ ደግሞ ሶስተኛ ደግሞ መንግስተ ሰማያት በምንሄድበት ጊዜ ከነገድ ከቋንቋ ከወገን ሁሉ የተሰበሰበው ሁሉ የታረደው በግ ክብርና ምስጋና ይገባሃል፣ አንተ ለአምላካችን ካህናትና መንግስት የሆን ዘንድ አደረካቸው ብለው ያመሰግኑታል። የተለያየ ህዝብ ነው፣ የተለያየ ህዝብ ነው። ስለዚህ እዚህ ምድር ላይ እያለን አየሽ፣ ከአንድ ሰው እንደመጣን በክርስቶስ ኢየሱስ ደግሞ አንድ የሆንን። አሁን ስለ ክርስቲያኖች ነው የምናገረው። ኦኬ፣ ስለ ክርስቲያኖች ነው። ምክንያቱም መንግስተ ሰማያት ክርስቲያን ነው ሆን ነው የሚገባው። እና እዛም ደግሞ ሄደን እንደዛው በቆየ እናመሰግናለን። ዋጅተህን ሁሉም ያመሰግናል። መንግስትና ካህና ከነገድ ከቋንቋ ከወገን ዋጅተህ ወደ ክብር ይለወጣል ማለት ነው። ያ ቋንቋ ያን ጊዜ አይሽ መርገም ነበረ፣ በረከት ሆነ፣ ወደ ክብር ደግሞ ይለወጣል። እግዚአብሔር ስሙ ለዘላለም ይባረክ። አሁን ቤተክርስቲያን ውስጥ ያለው ነገር ቤተክርስቲያን ውስጥ በአሁን ጊዜ ያለው ነገር ምንድን ነው? ለምሳሌ እንበል ወደዚህ ተመጣ እንግሊዝኛ እንሰማለን። ግን ሰው ደስ የሚለው በራሱ ቋንቋ ሲነገረው ነው ደስ የሚለው። በራሱ ቋንቋ ሲነገረው ነው ደስ የሚለው። እውነት እኮ ነው። እንግሊዝኛ እንሰማለን እና እንግሊዝኛ እንሰማለን። አሁን አንዳንድ ደግሞ አየሽ፣ የእነሱ ተረት ለእኛ ተረት የሚሆን አይደለም። የእኛ ተረት የሚያስቀን ለእነሱ የሚሆን አይደለም። በአገር ቋንቋ ያስተሄድበት ነው ሁሉ ነገር። እና አሁን ለምሳሌ ልጆቼ ክርክር ብለው ሲስቁ እኔ ለእነሱ ብዬ ነው የምስቀው። አንዳንዱ ለልጆቼ ብዬ ነው የምስቀው እንጂ የሚያስቅ ነገር ሆን አይደለም። በእኛ ስታዩ ምን ያስቃል ምናምን ያስብላል። ግን ለእነሱ ሞራል ብለሽ ትስቃለች። እነሱ ግን ያስቃቸዋል። ቋንቋው ማለት ተግባብተዋል ማለት ነው እነሱ። አሁን ሰው ሁሉ የየራሱ ቋንቋ እንዳለው ሁሉ በየራሱ ቋንቋ ማምለክ ደስ ይለዋል። አንድ ናሽቪል አንድ ፓስተር ያደረገው ንገርሽ፣ ግሬት ናሽቪል በቃ ወደ ጌታ አመጣታለሁ አለ እና ከዛ በኋላ ቸርች ከፈታ። ግን ብዙ ላቲን አሜሪካኖች ወደ ናሽቪል መምጣት ጀመሩ። ላቲን አሜሪካኖች መምጣት ሲጀምሩ ከዛ በኋላ ላቲን አሜሪካኖች ደግሞ ከዛ በኋላ የሚፈልጉት ምንድነው? በላቲንኛ እንዲሰበክ በስፓኒሽኛ እንዲሰበክ ነው የሚፈልጉት። በኋላ አንድ ተራ ሰው እያቆመላቸው እና ከዛ በኋላ አንድ ወደ ላቲንኛ ሲተረጉምላቸው ከዛ በኋላ መምኑ በጣም በዛ። መምን ላቲን አሜሪካ በጣም በሽ ሆነ፣ ከጠበቀው ከነጮቹ በላይ በዛ። አይ አሁን እንግሊዝኛ ቻሉ እነዛ ላቲኖቹ እንግሊዝኛ ችለዋል ብሎ ከእንግዲህ ወዲህ የላቲንኛ ቸርች አይኖርም፣ ከእንግዲህ ወዲህ ወደ እንግሊዝኛ ግቡ ሲላቸው ከዛ በኋላ 50 ብቻ ገቡና ሌላ በሙሉ ቀረ። ከዛ በኋላ እንደገና ላቲንኛ እንደገና ተጀመረ። እና ምን ልልሽ ፈልግ ነው፣ ሰው በራሱ ቋንቋ ደስ ይለዋል። እዛ ሰዋይ ለምሳሌ ሀበሾች በሀገራችን ቋንቋ የምንልበት ምክንያት ለምንድን ነው? ምክንያቱም ቋንቋችን ስለሚጥመን ነው። እርስ በርሳችን እንግባባለን፣ ስንቀልድ እንግባባለን፣ ስንቆጣጣም እንግባባለን። ያ ነው። ግን በክርስቶስ ኢየሱስ አይን ካየሹ ግን በክርስቶስ ኢየሱስ አይን ካየሹ ግን ምን ችግር አለው? አንድ ላይ ብናመልክ ሱላይ ምን ችግር አለው? ምንም ችግር የለው፣ ምንም ችግር የለው። ስለዚህ አንድ የቤተ ክርስቲያን ፕሮብለሙ የሆነው በአሁኑ ጊዜ እየቻለ እንኳን እየቻለ ቋንቋውን እየቻለ ማይችሉ እንዳሉ አውቃለሁ፣ ማይችሉ እንዳሉ አውቃለሁ። ለማይችሉ መፍትሄውም እሰጣለሁ፣ ለማይችሉት ምን እናድርጋቸው የሚለው
የሚችሉት አንድ ላይ ሆነን እናምልክ። ኦኬ ምንችል አንድ ላይ ሆነን እናምልክ። ለማይችሉትስ ለምሳሌ ውጭ ሀገር የተወለዱ ልጆች አሉ፣ ምን እናደርጋቸው? እንግሊዝኛ ነው የሚናገሩት አለ። እዛው ወደ እንግሊኛቸው ሄዱ፣ ወይም ደግሞ እንግሊኛ አውትሪች እናደርግላቸው። እንዲያውም የራሳችን ሰው ፓስተር ብናደርግላቸው በጣም ጥሩ ለነሱ። ትላልቅ ሰዎች ደግሞ አሉ፣ እናቶች፣ አባቶች ቋንቋ ማይችሉ አሉ። አንድ ጊዜ ኖርዌይ ሀገር ሂጄ፣ ከዛ በኋላ አንዷ ሴትዮ ከሱዳን የመጡ ናቸው እና ድሮት እዚህ ልጅ እንደሆነ መንግስቱ ኃይለማርያም ፕሬዚዳንት በነበሩበት ጊዜ ማነው ስሙ ይደረግ ነበረ፣ መሰረተ ትምህርት የሚባል ነገር ነበረ፣ አሁ ይባል ነበር። እና ሴትዮቱ ምን አሉ፣ ኖርዌይ አገር ሲሄዱ ደግሞ እዛ ኖርዌጂያን ቋንቋ ተማሩ ተባሉ። እ አሉ መንግስቱ ኃይለማርያም በየት አልፎ ጠበቀኝ አሉ። አየሽ፣ የዛ ሀገር ቋንቋ ተማሪ ሲባሉ እንደዛ እንዴት አድርጎ ጠበቀኝ አሉ። ግን ምንድን ነው የሚያስፈልገው? እንደዚህ አይነቶቹ ሰዎች አሁን አውትሪች ማድረግ ነው፣ አውትሪች ማድረግ ነው። አየሽ፣ ለምሳሌ ማነው ስሙ ኮመን ዲኖሚኔተር የሆነው ቋንቋ ማይችሉ ሰዎች ካሉ ለነሱ አውትሪች ማድረግ፣ አውትሪች ማቋቋም። በዚህ ቋንቋ ኢቭን የሀገራችን ቋንቋ ቢሆን በዚህ ቋንቋ ይቀን፣ በዚህ ቋንቋ ይቀን፣ የራሳቸው ባይብል ስተዲ ማድረግ እጅግ በጣም መልካም ነው። አንድ በጣም የገረመኝ አንድ ፓስተር አለ፣ አውቋለሁ፣ ኢትዮጵያ እያለንም አውቋለሁ። የሙሉ ወንጌል ወንጌላዊ ነበረ። ከዛ ሴንት ሉዊስ መጥቶ ፓስተር ሆነ እና ፓስተር ሲሆን ከዛ በኋላ ብዙ ሴንት ሉዊስ ደግሞ ዩኒቨርሲቲ፣ ዋሽንግተን ዩኒቨርሲቲ ብዙ የአስመራ ዩኒቨርሲቲ ልጆች ወደዛ ነው የሚላኩት፣ ከአስመራ ዩኒቨርሲቲ ፒኤችዲያቸው እንዲሰሩ እና ከዛ በኋላ እነሱ አማርኛም ስለሚገባቸው ምናምን ስለሚገባቸው እዛ ቸርች ሆኑ። ግን ሌሎች ስደተኞች በጣም ብዙ መምጣት ጀመሩ። ስደተኞችስ በምን ይነገሯቸው? በምን ይበሉ? ከዛ በኋላ ምን አላቸው እሱ? አይ ኪቦርድም እንኩ፣ ኪቦርድም እንኩ፣ የሚያስፈልገውም ነገር እንኩ እና አውትሪች ጀምሩ፣ ጀምሩላቸው፣ ለኤርትራውያኖች አውትሪች ጀምሩላቸው። ምክንያቱም እነዚህ ሰዎች አለራይጡ እንደ ቋንቋ አይችሉ ምናምን መግባባት አይቻልም። ከዛ በኋላ ጀምሩላቸው አለ እና እንደዛ ተጀመረ። ከዛ በኋላ እያደጉ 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 መጡ። ስለዚህ ምንድነው ማድረግ? አውትሪች ማድረግ በጣም ጥሩ ነው። አውትሪች ገብታችኋል። አንደኛ አውትሪች ማድረጋችን ብዙ እንዳንከፋፈል ያደርጋና፣ ሁለተኛ ደግሞ አገልጋዮች ይኖራሉ በዛ ቋንቋ የሚያገለግሉ። እነሱስ ምን እናርጋቸው? እሺ ምን ይሆኑ? እንጣላቸው? እግዚአብሔር ያስነሳቸው እንጣላቸው? ፌር ነው እንዴ? ፌር አይደለም። መጣል አለባቸው፣ ማገልገል አለባቸው። ግን ምን እናድርግ? አውትሪች አድርገን ከዛ በኋላ እናሳድጋቸው። መቼም እግረ መንገድን እናገር፣ በእኛ በሀበሻ መሪ ማውጣት አይሆንም። አሁን ወደዚህኛው ነጥብ ከመግባት በፊት አሁን አንተ እንግዲህ በሁሉም አቅጣጫ ማለት በቀደም ባለውም አሁንም ባለው ትውልድ መሀል ያለህና እያገለገልክ ያለህ ሰው ነህ እና ቅድም የተናገርካቸው በጣም የሚገርም ቁልፍ ሀሳቦችን ተናግርሃል እና እግዚአብሔር ይመስገን ብዙ ክርስቲያኖች ወይም ቤተ ክርስቲያን ተጽዕኖ ፈጥራለች። እስከ ዛሬ ድረስም ተጽዕኖ ፈጥሮ የሚታይበት ብዙ ነገር አለ። ድካሙም ደግሞ በዛው ልክ እንዳለው ያክል ያኔ ተጽዕኖ ፈጠረ። ኢቭን 12ቱ ደቀ መዛሙርቶች ዓለምን እንደ አጥለቀለቁት ያክል አሁን ግን ይህን ያህል ከዛ ዘመን በኋላ ያለውን የቤተ ክርስቲያንን ስፋት ሩጫ ስናየው እንደዛ ያክል ሄዷል ወይ ስንል ትንሽ ጥያቄ የሚፈጥር ነገር ይኖራል። እና እነዚህ ነገሮች እንዳሉ ሆነው አሁን ላይ ግን ያ በአውሮፓውያንም የነበረው የቤተ ክርስቲያን ወይ የክርስቲያኖች መብዛት የክርስቶስ መገለጥ መታየት ብላም በብዙ ነገር እየተሸፈነ እየደበዘዘ እየደበዘዘ አሁን በያለንበት አገር ላይ የቤተ ክርስቲያን ውጤት ምን እንደሆነ እናያለን። ጥቂቶች ደግሞ ስቲል ታማኝ ሆነው እግዚአብሔር መረድቷቸው ደግሞ በብዙ እየሰሩ ያሉ አሉ። እና ለዚህ ሁሉ መቼስ እግዚአብሔር ይመስገን በዘመናት ሙሉ እግዚአብሔር እየሰራ የበዛ እየሰፋ የሚሄድም ነገሮች አሉና፣ ግን እንደገና አሁን ነገሮችን እያጠበብናቸው ስንመጣ ቅድም በንግግር ላይ ብዙ እየነካ የሄድካቸው ነገሮች አለ። አጥብበን አጥብበን ወደ ሀበሻ የሚለው ነገር ጋር ስንመጣ ወደ ሀበሻው ኮሚኒቲ አሁን ወደ መጣህበት ሀሳብ ከመግባታችን በፊት እኔ ላነሳ ያልኩትም ነገር ነበረኝ። ተተኪ አለመኖር፣ ተተኪን አለማፍራት የሚባለው ነገር አንዱ ሰው ብቻውን እስከሚያልቅ ድረስ መሮጥን
አሁን ነው የመጣው ብለንም እንዳንድን ቀደም ያለውም ትውልድ ወይም አባቶች አፍርተው ከስር አሳድገው ሲያወጡ አላየናቸውም እና ብዙ ያ ነገር ስላልበዛ አሁንም ያለው ትውልድ ወይም ተነሳ የሚባለው አገልጋይ ራሱና ራሱ ብቻ ሆኖ እንዲሮጥ ወይንም ደግሞ እዛ ጋር በፊት በቤተሰብ ዙሪያ የነበረ ከነበረ አሁንም ደግሞ እዚህ ጋር በሆነ ነገር በክልል የተሰራ የሚመስል ነገር አለው እና ለዚህ ነገር ከዚህ በኋላ ያለው እንዴት እንደሚቀጥልም ጥያቄ እየፈጠረ ከበፊትም ደግሞ ተተኬ ሳያፈራ በመቆየት እና በመኖር እዚህ ለደረሰው ለሱ ላይ እስኪ ሰፋ አድርገህ ሀሳብህን እንድትሄድበት ስለፈለግኩ ነው። ፕሮግራማችን ተመልካቾች፣ ለዛሬ የነበረንን ፕሮግራም በዚህ ያጠናቀናል። እንግዲህ በሚቀጥለው ሳምንት ደግሞ ተከታዩን ይዘን እንቀርባለን። እስከዚያው ድረስ የእግዚአብሔር ምሕረት፣ ቸርነት እና ፍቅር ከእናንተም ከእኛም ጋር ይሁን ማለት እንፈልጋለን። መልካም ሳምንት። ተባረኩ።